እንዲትከረማችሁ ሰሞኑን ከተለያዩ የህብረተሰብ ክፍሎች ጋር ስንወያይ ሃይማኖትን በሚመለከት አንዳንድ አባቶች ተቀላቅለው የመጡ ሐሳብ ይሰነዝሩ ነበርና በእነሱ ምክንያት ለምን የሃይማኖት አባቶች በየፈርጁ በየባህሪው በየጠባዩ ብናወያይ ይሻል ይሆናል በሚል ምክንያት ነው ዛሬ እንድንገናኝ የፈለግነው። ከሁሉም የሀገሪቱ ክፍሎች ያሉ የሃይማኖት አባቶች ከሁሉም ክልሎች ተገኝተዋል። በየከባቢያችሁ ያለውን ሁኔታ በስማ በሎ እንደው አዲስ አበባ ተቀምጦ ስለ ወለጋ ወለጋ ተቀምጦ ስለ ጎጃም ከመናገር ሰው ከያለበት ከባቢ ተጨባጭ ሁኔታ አንጻር ምን ችግር እንዳለ ምን ተስፋ እንዳለ ምን ብናደርግስ እንደሚሻል እንድንመክር ነው። አንዳንድ ጊዜ ሰዎች ከዚሁ ከአዲስ አበባ ይሰበሰቡና ስለሌላ ከባቢ ይናገራሉ። እንዲያ በሚሆንበት ሰዓት የመረጃ መጣረስ ስለሚያስከትል ውይይቱ ሙሉ አይሆንም። እና ሁሉም ሰው ስለሚያቀበት ሰፈር ስለሚኖርበት ሰፈር ስለሚውልበት ሰፈር በውቀት ያየውን የሰማውን የዋለበትን ነገር ሲናገር ለሰውም ያሳምናል ለመከላከርም ይመቻል። ባለፉት ጊዜያት ያሉ ጠንካራ ጎኖች ደካማ ጎኖች ቢስተካከሉ የሚባሉ ጉዳዮች ቢታረሙ የሚባሉ ጉዳዮች ካሉ ለመመካከር ነው አላማው ይሄ ነው። ይሄን ታሳቢ አድርጋችሁ ከየመጣችሁበት አካባቢ የሚነሳ ሐሳብ አስተያየት ካለ እንሰጣለን። ክቡር ጠቅላይ ሚኒስትር ስለሰጡኝ እድል እጅግ አድርጌ አመሰግናለሁ። ትላንትና ጉብኝት አድርገን ነበር ከአንድነት ፓርክ ከወዳጅነት ፓርክ አድዋድል የቤተ መጻሕፍት። በእውነት እኔ ሀገሬ ውስጥ ኢትዮጵያ ውስጥ ያለው ማይመስለኝም። ይሄ አሻራ ደግሞ የርሶ ስለሆነ እጅግ ላመሰግኖት ፈልጋለሁ። ለተሰራ ስራ በዚህ ውጥረት ባለበት ሀገር አሻራው ስላረፈበት ታላቅ አክብሮት አለኝ። ሌላው ከምስራቅ አረርጌ ሜታ ወረዳ ከቁልቢ ነው የመጣሁት። አቶ አዱኛ ኢሌዲሳስ አባላለሁ። እና ምንድነው ሌላ ጥያቄ፣ ከዚህ በፊት የኦሮሚያ ጳጳሳት ሲሾሙ እርሶ ጣልቃ ገብቶ ለማስታረቅ መክሎ ከአንድ እስከ 10 ነጥብ ተይዞ ነበር። ያ እርሶ ያ ለማስፈጸም ያደረጉት ነገር ስራ ላይ አልዋለም። ለምንድነው ስራ ላይ አልዋለው? በዛ ጊዜ ሰላሙ ለማውረድ ነው እርሶ ጥረት ያደረጉ። ያንን የሚያስፈጽም አካል በዛ በጠቅላይ ቤተ ክህነት ውስጥ አንድ መዋቅር መኖር ነበርበት። ያ ተግባራ ያለውንም አሁንኛ ባለሁበት በመስራቅ አረርጌ ዞን ሰው በአፍማ ቋንቋው ወንጌል መስማት ይፈልጋል መረዳት ይፈልጋል። ግን ያንን የሚያደርግ አካል የለም እስካሁን ድረስ። ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። የተከበሩ ዶክተር አብይ አህመድ ጠቅላይ ሚኒስትር፣ የተከበሩ ቅዱስና ብሩክ አባታችን እና ብፁዓን አባቶች ጉባኤ ተሳታፊዎች፣ ስለተሰጠኝ እድል እጅግ አመሰግናለሁ። ከትላንትና ጀምሮ ካየናቸው እና ከጎበኘናቸው ነገሮች እነሳለሁኝ። የአንድነትና ወዳጅነት ፓርክና የድሮ ቤተ መንግስት የድሮና የዛሬን ገጽታ ከእጽዋትና እስከ ተለያዩ የእንስሳት ብርቅዬና ድንቅዬ የሆነ ሁኔታዎችን ከድሮ ከአጼዎች እስከ ዛሬ ያለውን የሚወራውና በገሃድ የተቀመጠውን ነባራዊ ይዘትና ይዞታ ዘካሪና ትዕይንቶች ዘካሪ ትዕይንቶችን መሲባዊ ጠቃሚ ኩነቶችን በአይነ ስጋ ተመልክተናል። ያየነውና የሰማነው የሰማይና የምድር ያህል እየተራራቀ መሆኑን ተገንዘበናል። እውነታው ለትውልድ የሚተላለፍ ታሪካዊ ቅርስ ዘመናትን የሚዘክር መጻኢውን ትውልድ ለግንዛቤና ለእድገት ንጽጽር የሚጠቅም ወሬን በስራና በእውነታ የሚያሸንፍ አብይና አባይ ታሪካዊ እውነታዎችን ተመልክተናል። እንዲሁም ደግሞ እንዲህ እየተሰራ ሀገርን የሚጠቅም ነገር እየተሰራ ሌሎች በውጭ ሀገር ሆነው እኛን የማይወክሉ የሚያናፍሱት ነገር የማይወክልን
مهونم بابا كلي أبا بسوانا أبا توشيم أيوة كلهم أي كبروا أشوا إنهم بابا كلي إنذية هنتم بيت كريستيانا تشين بفسوم أتقبلهم إنيا تكابا ورون إنجي تسرد دواتلهم إنيا يسر رام مبارك إنجي مرجم أي كبام ين إني بابا كلي كاوم اللهم ولا تنيا ودمو سلام إن بتملا كتنو نداعراتين نداعراتين إثيوبيا يبزو بير بير سبوق النات يا أفريقيا كرات بسلامة أوت ثام سامايت يولا تشين مهمنو يمي فسوا دم يمي ألفهات يا ينات أتشين إثيوبيا أكالوانو سلهزي هسو سلام هلا هجر ندالك دوس باولوس منجست بود سفينة ليرك لسلام ويتنا يا درجالو انترس نا مسجنال أنا متجمعون أمنو بتكامي هلو تصادفو بات بويت بيرك فتن هجر أتشين عندنا شجر تقل ملايات لاتشا ينبي تشا كميلو تركتوتن إنيام يا إيمانو تعبتوش منك أكافون تتن منجستن علما الناس سلام يميرجون للسلام واجساتن للسلام بدم بادرجن عندنا سرا إنيام هلا أتشين ككبرنا توعارا هورن بزوز بيزانال بزوز بالناس ترى درالن كتاتش كتاتش نيا درس بلهز بنغرن إيه قطعي باين أتشني أيانو نغر بس راتو كستان وحالا هلو نغر ما درج عندنا نشل إني بابا كله عند تساعات في نتي نك عند وقية عند متاوتي أرسي مرا مسرق أرسي أجر إنن يجي متاوسلوني إنن أبرن عندنا سرا يملا سوالي سوستني أونا تبي رغمو كبرت أكلاي مينستير بونت لا إيمانو تاندنا تيساتو تي أوكلنا تنسانت إجيك بتام مياس دست نا هلا تنم عندنا ناجر بنس عندنا سارا بنس عندنا ناجر لجيل يادر رجنسيون كبرنا تو إثيوبيا أرثوذكس بيت كريستيان هاجر ناس بلاو ينبر ولي يونت خانديم هلاتي وداندنا تندي ملسي يادر رجوت كفتني أترت مصانينا يادر رجوتن نادن كالن نامسجنالن أمسجنالو بكرميا كدوس أباتاچين بواكيوت باللوب بتدرسيني لالو كبر تكلاي ميستر سلستون الدلم لكن على مسكين لما كرر مكرالو من ألباد تلانت كجمارة أتشين جمبو بزبوطها وشوسن ناين برا يمتاوت كداو مرابي تيوبيا بيشو كوزون ناو كبر نتو كان لمدة جزي زبوط على درسو بزو مسألة علمات يمياس فلك باش تياك وشين ملسون دمتو ناو كالن እኔ ግን ጥያቄ ከማንሳቴ በፊት አስተያየትና አንዳንድ ነገሮችን ማለት ፈልጋለሁ ያው ምንድነው ትላንት ካየነው ተነስተን ትላንት ከተመለከትነው ተነስተን ብዙ ነገሮችን በውስጣችን የጫረ ነገር አለ የኋላ ታሪኩን የማያቅ ትውልድ ወደፊት ታሪክ መስራት ስለማይችል ስለዚህ ይሄ የኋላ ታሪካችን የኛ ሌልና ያገሪቱ ሌልና ያሳያል የትልቅ ትልቅና ተሰርቶበትም ስላየን ክብርስት ልንላለው ከዚህ ተነስቼ ግን ሐሳብ ማስተዳደር ማንሳት ፈልገው እዚህ ውስጥ ያለነው አንድ ያንድ ሃይማኖት የወከልን ሰዎች ነን ያለነው ታሪክ ለኛ ብቻ ነው ወይ ሌላው ይቀሪት ይቀሪ ሃይማኖት ተቋማት ምን ታስባለ እነሱስ እነሱስ አያይቱም ወይ ይሄን ታሪክ አይመለከቱትም ወይ የሚለው ነገር ቢያዝልኝ ሁለተኛ እንደኛ ክልል እንደ ደው ምራብ በተለይ እንደ ቤንሸኮ ዞን የሰላም እና የጸጥታ ችግር የለብንምኛ ምንም አይነት ችግር የለብንም አንዳንድ ብቅ ብለው የሚጠፉ ካልሆነ በስተቀር እነሱም በሂደት ካለው በሰላም መራር ካሉት አካላት ጋር ተናበውት አልቋል ግን ብዙ የመሰረተ ጥያቄ የመሰረተ ልማት ጥያቄዎች አሉባቸው መንገድ ከገጠር ወደ ከተማ የሚወጡበት ወረዳ ከወረዳ የሚያስተዳድር የሚያስተሳስር ቀበሌ ከቀበሌ የሚያስተሳስር የኔትወርክ ጉዳዮች መረጃ የማያገኙ ሰዎች አሉ። እሱ ለወደፊት ምንድነው የታሰበው? የሚል ነገር አለኝ አመሰግናለሁ። ክቡር ጠቅላይ ሚኒስትር ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት በዚህ ስፍራ የተገኛችሁ ሊቃውንተ ቤተክርስቲያንና የሃይማኖት ተቋማት አባቶች በመቀጠል እንግዲህ
لزاري هي مركت مشاش تولن ككبر تكلم استراتشين قار إنن الدلع جنتن بمعورات أتشين جيك أمسك جنالون يا وني سمعك أسسكر مال إلى ماريمي بالال كدو مرابي توبيا ككفازون نويمت أوت عندما تتوقع كفازون بهاي ما نوتم من بيتنا بسلام أنصار شجري للبتنا هزبوش بسلام أي وطوم جاوبت منجستنا يا ما نوت أباتوش يا اللون شجر قن لقون بمعورات يراساتون شجر براساتون مفتوبت أكوابين دولة لذي بيت جلسناو كلوت بهالام እንግዲህ ትልቅ እድል ካገኙት እድል አካባቢዎች አንዱ የኛ ክልል ነው ይሄም ክልል የጠቅላይ ሚኒስትራችን የርሶም ትሩፋት ነው ብሎ ነው ህዝባችን የሚያምነው በዚህ ህዝቡ እጅግ በጣም ያመሰግናል ያከብርማል ትላንትና በነበረን የጉኝት ሁኔታ እንግዲህ ሀገር እንደሌለች ታሪክ የጠፋ እንደሆነ የምንነገረው ብዙ ነገሮች ነበሩና እኛ ብዙ ነገሮችን ስናይ ሀገር እንዳለች መንግስት እንዳለ ቀጣይም ላይ ተስፋ እንዳለ ብዙ ጥያቄያችን እንደሚመለስ ክፍተቶች ቢኖሩም ክፍተቶች በውይይትና በመቀራረብ እንደሚፈቱ ያየንበት የተረዳንበት ሁኔታዎች ስላሉ ይህንን ሁላችንም ቢሆን ታች ወርደን ለብረሰባችን ማስረዳት አለብን በማጠቃለያ ለማለት እንፈልገው እንደ ሃይማኖት ስናይ በሀገራችን ኢትዮጵያ በተለይ ከለውጡ ማግስት ጀምሮ በሃይማኖት አባቶችም ሆኑ መንግስት ተረጋግቶ መንግስትም የራሱን ስራ ሃይማኖት አባቶችም የራሳቸውን ስራ እንዳይሰሩ ከውስጥም ከውጭም እጅግ በጣም ችግር በሚፈጥሩ አካላት ዛሬ ሀገራችን ሰላም ያላት ሀገር ስትሆን ሰላም ያላትም የተባለ በጥቂት አካላት ብዙ ነገሮች እየተደረጉ ያሉበት ስለሆነ ይህን የሰላም ሁኔታ በተመለከተ ክብር ጠቅላይ ሚኒስትራችን ዛሬም ቅዱስነታቸውን ብፁዓን አበው ሊቃነ ጳጳሳቱን በዚህ ስላሉ ሰፊ ውይይትና ሁላችንም ቢሆን አንድ በሚያረገን ወደ አንድነት በሚወስደን ነገር ላይ ተግባብተን ሀገራችንን በሃይማኖት ሳቢያ ሃይማኖት ውስጥ ተሰውረው ወይም ተወሽቀው ሃይማኖትንና መንግስትን ከሚያጋጩ አካላትም ሆነ ከውስጥም ከውጭ ካሉት አካላት ሀገራችንን ብንታደጋት እኛም ቤተክርስቲያናችንን ብንታደጋት ትልቅ ሀገራችን ድሮም እርሷም እንደምሉት ትልቅ ነችና ነገም ወደ ትልቅ ደረጃ እንሄዳለን የሚል ነገር አለኝ። እሺ አመሰግናለሁ ክብር ጠቅላይ ሚኒስትራችን ቅዱስ አባታችን ቡራኬ ይድረሰን። አባቶች ሲናገሩ ታሪክ አይሞት እንዲያጫውት ላሉ ትላንት ያየነው ታሪክ ያው ታሪክ አጫዋች ታሪክ ተናጋሪ ታሪክ ነው። ከዚህ ከአንድነት ፓርክ ከንጉስ ቤተ መንግስት አንስቶ ያለፉትን አባቶች አሻራ ውጪ ከሚወራው በላይ እነሱን በሚገልጽ ደረጃ ዙፋኑም እንደነበረ ነገስታቶቹም ዛሬ በህይወት እንዳሉ ተደርጎ የተሰራው በዚህ ስለሆነ እኔም በአንድ ኢትዮጵያዊ በመሆነ ኮርቼ በዚህ ላመሰግኖት ወዳለሁ። በመቀጠል ደግሞ እኔም እንደ ክልል የልማት ጥያቄ ነውና የልማት ጥያቄ ሲዳማ ክልል ከሆነ በኋላ ሰፊ ስራ በዚህ በመንግስትም እየተሰራ ይገኛል። አንድ የሚያስፈልገን ነገር የክብርነቱ አሻራ ገበታ ለሀገር የሚባለው ያ ሁሉም ጋር እየደረሰ ስለሆነ እኛንም በክልል ደረጃ የርሶ አሻራ እንዲያርፍ ስለምንፈልግ ቦታውን ከክልሉ መንግስት ጋራ በጥልቀት አይተን ይሄ የሚሆነውን እና ያለንና ይሄንንም ቢይዙልን እላለሁ። የመጨረሻ ደግሞ አንድ ጥያቄ በዚህ በጤናው ዘርፍ የሚያስፈልጉ ነገሮች ግብአቶች አሁን አንድ ሪፈራል ሆስፒታል አለ ሐዋሳ ያ ሪፈራል ሆስፒታል ከሙ ያለ ጀምሮ ያሉት ህብረተሰቦች የሚጠቀሙት ሆስፒታል ነው። አንዳንድ ጊዜ ያው የዚህ ካንሰር ምርመራ ሲያስፈልግ ቶሎ ቶሎ ወደ ጥቁር አንበሳ ነው ወይም አዲስ አበባ ነው የሚላከው የማሽኖች ቶሎ የሚሰሩ አይደሉም ኮሎኖስኮፒ ማሽን የሚባሉትና እንደነዚህ አይነት ነገሮች በጤናው ዘርፍ ያስፈልጉናል። ሌላው በቅርብ ጊዜ ያው በክልሉ ርዕሰ መስተዳድር ስፖንሰር ፈላጊነት የተገኙ የኩላሊት እጥበት አለ እነዚህ ከተመቻቹልን
ያሉት ነገሮች ተስፋ የሚያስቆርጡ ሳይሆን ለወደፊት የምንነድባቸው ነገሮች ናቸውና እግዚአብሔር ይስጥልን አመሰግናለሁ ክቡር ጠቅላይ ሚኒስትር ብፁዕ አባታችን ብፁዓን አበው ሊቃነ ጳጳሳት ቡራኪያቸው ይድረሰኝ ክቡር ጠቅላይ ሚኒስትር ስለተሰጠኝ እድል በጣም አመሰግናለሁ ክብርነቶ ለእግዚአብሔር ክብርና ለሰው ጥቅም የሰሩት የትውልድ አሻራዎች ትላንትና ተመልክተናቸዋል እግዚአብሔር ጊዜን ገንዘብን ከነቃ ከመያስተውል አይምሮ ጋር ሲያገናኝ እንደዚህ ታላቅ ታሪክ የማይረሳው ስራዎች ይሰራሉ ከክብርት ከንቲባው ጀምሮ በህዝንባቸው ቦታዎች ሁሉ የክብርነቶን ሐሳብ አፍላቂነትና ትኩረት ሰጭነት ሳያነሱልን አላለፉ ለዚህ በጣም ምስጋናችን ከፍ ያለ ነው እንደ ክልላችን የመጣሁት በማዕከላዊ ኢትዮጵያ ነው የክልላችን ደግሞ የሃይማኖት ተቋማት ሰብሳቢ የሆኑት የብፁዕ አቡነ መልከ ጼዴቅ ተወካይና የሃዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ነኝ በክልላችን በመንገዶች በሌሎች መሰረተ ልማቶች ላይ ትኩረት ቢደረግበት በፌደራል የሚል ሐሳብ አለኝ በሌላው በሁለተኛው በሀገር ግንባታና ሰላም ላይ የኛ የሃይማኖት አባቶች ድርሻ ከፍተኛ ነው ይህም የመጣንበትንና ያገልግሎታችንን በአግባቡ ከተረዳን የምንጠቀምበት ነው እንደ ማዕከላዊ ኢትዮጵያ ክልላችን በአብዛኛው ሰላም ያለው በከፊል የጎሳና የሃይማኖትን ቁሳዎች ያልጠፉበት ቢሆንም ካለው ሰላም አንጻር በሌሎች ክልሎች ያለው ህመም የኛም ህመም ነው የሰላም ጦት እዳው ለቤተ ክርስቲያን ለገዳማቱ ለአባቶች ለምእመናን ለብፁዓን አባቶችም ጭምር እዳው ተርፏል ይህንንም ተጽዕኖው እለት ተእለት የኑሮ ውድነት አልፎ የህይወት ስጋት እየሆነበት ነው ይህ ለአንዴና ለመጨረሻ እንዲቋጭ ክቡር ጠቅላይ ሚኒስትር የአባትነት ድርሻው የመንግስት ስለሆነ ተደጋጋሚ የሰላም እጆች ቢዘረጉ በሁሉም የኢትዮጵያ መስክ ዓለም ሁሉ ሰው የሆነ ሲጎዳ እንደሚጮህ እኛም ለእግዚአብሔርና ለሰው ጥቅም የሚሆነውን ነገር እንድየድርሻችን እንድንወጣ በኢትዮጵያ ሃይማኖት ተቋማት ጉባኤ በኩል ከፍተኛ ድጋፍና ክትትል ያደረግን ለኢትዮጵያ ሰላም አብረን ብንሰራ በአብያተ ክርስቲያናት ሰላም ላይ በካህናት አገልግሎት ዓለም አቀፋዊነት ላይ በሊቃነ ጳጳሳት አባቶች የመንቀሳቀስ መብት ላይ በእነዚህ ላይ መንግስት ትኩረት ቢያደርግልንና ቢሰራ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ፍጹም ሰላማዊ ነገሮች ይከናወናሉ። በሶስተኛውና የመጨረሻው የቤተክርስቲያኒቱ የውስጥ ችግሮች በራሷ እንዲፈታ የሚሰጡት ነጻነት የሚደንቅ ነው። አሁንም ህዝቧን አንድ አድርጎ በሚያስቀጥል ሐሳብ ላይ ጉዳዩን ለህጋው ጭው ለቅዱስ ሲኖዶስ በመተው ከሲኖዶስ አቅም በላይ የሆነውን ሀገርን የሚለያይ ነገር ከመጣ ግን መንግስት እንደ መንግስትነቱ ጣልቃ ቢገባና በዚህ ላይ ቢሳተፍ ጥሩ ይመስለኛል። በተለይም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኩል በእርቀ ሰላምና በሀገር አንድነት ጉዳይ ላይ ተሳትፎ እንድታደርግ እድሉ ቢሰጣት ላለው አመሰግናለሁ። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ክቡር ጠቅላይ ሚኒስትራችን እንግዲህ እኔ መጣሁት ከምስራቅ ባሌ ነው። ባሌ ርቀቱም በድሮ ጊዜ መንግስት ወደዛ ትኩረት አልሰጠም ነበር። እሱ ከመጡ ወዲህ ግን ብዙ ልማቶች ተሰርተዋል። ብዙ የልማት ስራ ተሰርተዋል። ግን ቢሆንም እዛ አካባቢ ላይ አሁንም ያስተዳደር ችግሮች አሉ። ለምሳሌ የመብራት የውሃ ይህንን በትኩረት አለ መያዝ ስላለ ስለዚህ እዛ አካባቢ ላለው ያስተዳደር ችግሮች እየሆኑ ያሉ ስለሆነ ይሄ ቢታሰብበትና ቢሰራው በሌላው በኩል ያለው ነገር ሁሉ የሰላም ጉዳይ ሁሉ እንግዲህ ሁላችንም እዚህ ተቀምጠን የምንነጋገረው ሰላም ሲኖር ነው። ሰላም በሌለበት ምንም ነገር የለም። ስለዚህ በሰላም ዙሪያ ለመስራት ዝግጁ ነን። በትላንትናው በታየው ጉዳይ ያየነው ትላንት እንደው ኢትዮጵያ ውስጥ ነው ለማለት በጣም ያስቸግራል። ምክንያቱም የተሰራው በዚህ ዘመን በዚህ ወቅት በየሌላ ቦታ ላይ ስናይ ጦርነቱም የተለያየ ነገሮች ባሉበት ወቅት ይሄ መሰራቱ በጣም እሱን ያስደንቃልና ያስመሰግናልና እኛም በዚህ በሰላም ዙራ ላይ ከፍተኛ እንሰራለን ለማለፈልጊ ነው። እኔ ቺኑ ለማንሳን ነው እግዚአብሔር ይስጥልኝ።
كورت أكلاي مينستر لسات من دل أمسك جنالله عند يبقى سيدا ما باهل عند لاند كون نجار عبوا ويمي ترتوتن ثرات من نشارجية حسابين باتشروا كربالله حلالي جوئنة حشوا قالاني ونتن تناغرو بمشبت يتادر علي لالو يلا مالت يفلكوت تلانت كبيرة من قصة جمبران أدواء زيرو زيرو كزام كتلو يالو تسكا ساينسا نامرمر درس يا يناتشو يتسارو سراوج تاريكاوي داراتشو يتدكما باتشو يتتبا باتشو هدت يتهازو عيازن ايتيوبيا ونت لتوليد لو دفي تاسايبوهن ملكو منم بليلبت بتلي بالافن نت يالو سيتنتنون سنساما منم بليلو بيجت باللوت تراتنا ዲፕሎማሲ ያካሄድ ከውጪው ዓለም በጀት ሰብስቦ ለትውልድ ለነገ የሚሆነውን ቅርስ ማቆየት ይሄ ኢትዮጵያዊነትም አልፎ ትልቅ አዋቂነት መሆኑ አገንተነው ከልብ ተደስተናል እኔም ሲዳማ ሀገረ ስብከት የበክረቱ ጋን ቀሳማረ ግርማ ሰኛለሁ የሀገረ ስብከቱ ሰውካው የማደራጃ ክፍል ኃላፊ ነኝ በክልላችን ያለውን መልካም ተመክሮም ጭምር በሌላው አካባቢ በንጻባረቀ የሚለውን ለማከል ነው ቀደም አባቴ ያነሱትን ላለመድገም ለማታቢ መሰረተ ለማት ጎደሉት እንዲማሉ ስራጥነት የሚቀርፉበት መንገድም ተጨምሮ ተጠናክሮ ቢሰራ የታዘው ነገር መልካም ነውና በሲዳማ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሲዳማ ክልል መንግስት ካሉት በላይ ኃላፊዎች ጋር በለማታዩ በንፈሳዩም ቅርብ ለቅርብ በመናበብ በመደጋገፍና በመተሳሰብ እየሰራች ስላለች ሰላሙ የሰፈነ ነው መልካም ነገር ያያየንበት ነው በሌላውም ይሄ ቢቀጥል ለማለት ነው ሌላው ሰላሙ የነን ትላንት ቀኑን ሙሉ ተጉዘን ያልጨረስነውን ለማታዊ ስራ ለሀገር ቅርስ የሆነውን ስራ የተጠበበበት አይኑሮ ያፈለቀው ሐሳብ የተሰራው ስራና ባለሙያ ለሰላምም እንደዚህ ቢወጣ ቢደክም ባጭር ጊዜ ያለ እረፍት ተሰርቶ ውጤታማ መሆኑን ነው ተረዳነው ያየነው ያለ መሰልቸትም ለሰላም እንደዚሁ ቢሰራ በየትኛው ማከባቢ ያለው ኢትዮጵያዊ የቤተክርስቲያን አካልም የሆነ ቤተክርስቲያናም ጭምር ኢትዮጵያዊ የሆነ ሁሉ እርስ በርስ በሚነሳው ግጭትና ችግሮች የሚመጣውን መከራና ውጣውረድ የሚቀርፍበት መንገድ በትጋት ቢሰራ እኛም የኩላችን አሳውጹ አባው በጸሎታቸውም ጭምር ያካይዱ ያሉትንም እናስቀጥላለን የሐሳቡ ማጋር እንሆናለን እግዚአብሔር ይስጥልን ብፁዕ ወቅዱስ አባታችን ብፁዕ ሊቃነ ጳጳሳት ክቡር ጠቅላይ ሚኒስትር አብይ አህመድ ስለተፈቀደልኝ ስለሰጡኝ እድል አመሰግናለሁ ስሜ አባ ፎርቅ ዮሐንስ የሸገር የሃይማኖት ተቋማት ጉባኤ ሰብሳቢና እንዲሁም በጠቅላይ ቤተ ክህነት የስብከት ወንጌል ክፍል አስተማሪ ነኝ በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ያየነውን እናገራለን የሰማነውን እንመሰክራለን ይላል ዮሐንስ ትናንትና በቤተ መንግስት ባዶዋ 00 እንዲሁም በቤተ መንግስት ያለውን ነገር ስናይ ከሊና በላይ ነው መናገርም መመስከርም በጣም ይከብዳል እርሶ ወደ ስልጣን ከመጡ 4 5 አመት ነው ግን የሰሩት የ30 አመት የ40 አመት ድካም ነው ይሄ እርሶን ያልተረዳ እርሶን ያላየ እርሶን ያልሰማ ሰው ካለ በጣም ደካማ ነው በዚህ በሸገር ከተማ የሃይማኖት ተቋማት ሰብሳቢ ነን ከመንግስት አካላት ጋር ተስማምተን በጣም እየሰራን ነው አንድ ግን መጠይቆት ይቀርታ ያርጉልኝና እረፍታሉት በቆና ቀብዱ እሚተኙበት ሰዓት ያሳስበኛል ይሄንን ለማታ አይቼ ወንጪ ላይ ያየሁት ጎርጎራ አለ እዚህ ደግሞ ደቡብ ላይ አለ ግን ይተኛሉ ወይ የሚል ነው ያጫረብኝ ውስጡ ትናንትና ሌላው ክቡር ጠቅላይ ሚኒስቴር አምና በኦሮሚያ ላይ የጳጳሳት ሹመት ነበር እርሶ ጣልቃ ገብተው ወደ መሃል ግቡ ብለው አረጋግተው ሁሉም ወደ መስመር ገብተው በቅዱስ ሲኖዶሱ ፍቃድ ብቻ ተራመዱ ተብለው ነበር
نجرجل يعند زون أمست سوتش كذافن قتو كذاويجت واتو يبيت كريستيانو اللبس زرفو قابون زرفو زبورة يولاي تششجو وده هجم بناكر هجده مفرد بيت أكو ثالرسو بزوج زاستيس التوبتان إلى قال إن يا يبيت كريستيانو أكبر إن يا هم ملوك سيني سينودوسو قال فكر ما كم مات الشرم كم متو يتكم متو نونا إهين نثاس سوي عند زون ناچو يا عند سفر سوي ناچو نا عند زمان درجة لبته روميان باله أرسي تارسو ماي تاوك سكوت إيرسون ياس سايبت ياس ملك كتبت ثلاك يا لمات ما إبلو إيه بتريجو روميا كللوش مسفافات لبته عند أجرم بأمارهم بدبوبهم بخلهم كأسر نيجر منيال كأسر كأسر أم استمتوا ولا إلى غرتشين دميت فاستا وصلوا إرسو بزيت ركاريو بزي أستاسو بزي أبات منتو كقتلوا يا ميديا تاتا هي أول من سوشيال ميديا أمريكا كتش بلو إثيوبيا نافرس بلو إثيوبيا درجات هايلات كبر تكلم مينستر إنتربول إللم من دينو زاكو كتش بلو لا إثيوب شكت إثيوب لا ماترف إثيوب لا مغنيت أعرف خالنا نميلو أهون يتم بزيا غراتشلا يلا تورنات ينسو أمرارنو ينسو ميماروثنو إيه ثقرات بيساتو بات واغان دليلو عندمينا كوسمي غبانيال ياو تندش غنزب سلام يا غنيونو يرسو مسدب يرسو منكات إثيوبياوينن ማንኛውንም ያናድዳል ለምን ስራ ላይ ነው ቁጭ አላሉ ክቡር ጠቅላይ ሚኒስትር ስለዚህ ባለፈው የተናገሩት ጳጳስ አሜሪካ ሄደው ኦርቶዶክስን አይወክልም ቤተክርስቲያኑንም አይወክልም ግን ፖለቲከኞች ስለጫኗቸው ነው ይቅርታል እናደርግላቸው ይገባል ሌላ የትግራይ ክልል ጳጳሳት ዘው ቀርተዋልና ክብሩነቶ ለማቀራረቡን مامت عند ما درغوني شلوبات علينا هنن بياسبوبات قدم سلا سلام انسا مصحف قدوساتين سلامن فلغوا سلامن يشوات نو ميلو ارسو بቻ ላይ ማተኮር የለብንም سلام ከተፈለጋ ሁሉ ለምሳሌ ይቅርታ ያርጉልኝና አማራ ክልል ኦርቶዶክስ ጳጳሳት ብዙ አሉ ሄደው ተው ማለት ይችላሉ እና ይቅርታ ላለው ብፁዓን አባቶች መዳፈሬ ይሄ ኦሮሚያ ላይ ብዙ ሊቃነ ጳጳሳት አሉ መሄድም እንችላለን እኛ ነገሮች ይመቻቹ እንጂ ማስተረቅ ከኛ ነው የሚጀምረው አቁም ማለት ከኛ ነው የሚጀምረው ትግል ከኛ ነው የሚጀምረው እርሶ ላይ ብቻ ፎከስ ማድረግ አስፈልጊ አይደለም እና ስለዚህ ብፁዓን አባቶች ወገባቸውን ታጥቀው ከርሶ ጋር ሆነው ይሄንን ማፈላለጉ የቀድሙ ደግሞ ይሄ ያገራው ምክክር ውስጥም ሊቃነ ጳጳሳቱ መሳተፍ አለባቸው በየሀገረ ስብከታቸው ማንቃት አለባቸው ህዝባቸውን ጥርካሬው እንዲቀጥል ለክብሩነቱ ትልቅ ፍቅር ስላለን እኛ ኦርቶዶክሳውያን እንደሚወራው አይደለም ልዩ ፍቅር ልዩ ሐሳብ ከርሶ ጋር ለመስራት ከርሶ ጋር ለመሄድ ብዙ የቆረጡ አባቶች ስላሉ በዚህ አጋጣሚ ክብር ጠቅላይ ሚኒስቴርን ጉባኤውን እንዲያመሰግነኝ ጠይቃለሁ አርከናርኩታ ገለቶማ ዋቀየማ ይብሱ ብፁዓን አባው ሊቃነ ጳጳሳት ክቡር ጠቅላይ ሚኒስትር ማን ይናገር የነበረ ማን ያርዳ ይቀበረ ይላሉ አባው እኔ በዚህ ሁለት ቀናት በሚታዩትና በሚጎበኙት ታሪካዊ አሻራዎች ዙሪያ ሁሉም ኢትዮጵያዊ እድል ቢሰጠው በደንብ አርጎ አፈጥቶ ስለሚናገር በሱ ላይ ጊዜ ማጥፋት አልፈልግም ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ sultaan ከመምጣታቸው በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገርናት ከመላታቸው ታሪክናት ከመላታቸው ቅርስናት ከመላታቸው በፊት ማለትም ከዛሬ 15 ዓመታት በፊት በቅርበት የማቃቸው በልማትና በሰላም ዙሪያ የሰሯቸው ብዙ አሻራዎችን ስራዎች እንዳላቸው ወደዚህ አላፊነትም ከመጣታቸው በፊት ያለውን መሬት ላይ እውነታውን መመስከር ስላለብኝ ነው እድሉን የፈለኩትና እዚህ ላሉት ከሁሉም ክልል ለመጡት አባቶቼ
تنش حساب بهلينا تشو أجراو اندهيدونو تولدو بعد قبت أكبابي يتلا يويل ما تنا يسلام تجروش عقات مهم بنبرة بتكزي يا جارو لمات بمسجمر في توراري بمهون بس يانجزيم لماتو اندست ببرو كفتنيا انكفات بقلة تومونة ببيت سوى تشولاي انكفات بتدنك أنا بتكزي يهل لمات ما نم لياسكو ماي تلم أنا يمكن بموت زيادة لتسعنات إن اللمات يا جارو اللمات أوني أدر قتال بلو يزار أسرع مستمتي تناجرت فيديو من البات عندنا رتشي جاتشولاي فيديو ليش كاركتر يشلال وياسبار لنا إن يزار أسرع مستمتي تناجرو قرات ماريناتشو ينجري كسرع مستمت بفيت يناجرونجي يمي تشالاتشون قادنجو تشاتشون يسرع بالدورو تشاتشون يمي أقاتشون بالهافت بمستوابر أجارو لاي منم لمات ميبال بلش تابال نبربت كيزي كنيا وريال نياما نو تابابران اقارون النالما بميل مريكال يلماتو في تاوراري هونو بشراتنا الدس يتلا يوتن بالهفت بمسفسف اقارون هوسفيتال يا اقارون يونيورسي يا اقارون يوست لوست اسفالت ننوك ليلو تشمي مسلو تللك لكتماو مرتامتو لما توجين اندي جمرو ياد الرقو ماريناتشو بوقتو وات اقابا يميل يسلام چگر اقات مون نبار بتالي باسرازتين زتنا زتين ساتشو تولدو ياد قبت كتما بشاشا وين مزاش من درست با هايمانوت نشفان ياد الرقو هايمانوت جن مسارتي للاتشو جيتشت اندي كهيد تدرغو يسويتنا عبيتا كريستيانات يتكات ألوبت وقت كمهونو أنصار يهنن لما ملس يالفنك قلو تدينغاي يالسرو التقبار يلم يهنن بالمسكر أونت تفاردين يالش في يسلم مصر يه تلك زاري يامتو تاركو تسمامو فكرة درغو يميلوت زاري سلطان ومبر سلاغين يوندال هنا زيال لا تشواباتو چه برغت عينت اندت تردو فلغال ይ ከራሳቸው ሁለንተናዊ ከልጅነት ጀምሮ ስብዕናቸው እንደሆነ ማወቅ መቻል አለባቸው። ይህንን ካልኩ እንደምነት ተቋማት ሊሆን የሚገቡ ጉዳዮች በተለይ እኔ የኢትዮጵያ ማለት ተቋማት ጉባኤ በጠቅላይ ጻፍነት እንደማስተባብር እንደመመራ እንደ ጠቅላይ ጻፍነት የማነሳቸው የተወሰኑ ነጥቦች ግን ለመንግስትና ለቤተ እምነቶች መልእክት ይኖረኛል። ኢትዮጵያ የብዛ ማህበረሰብ ሀገር እንደሆነች ሁሉ የብዛ ሃይማኖትም ሀገር ነች። እንደነዚህ ባሉ ሀገራት ደግሞ ከመንግስትም ሆነ ከሃይማኖት ተቋማት አምስት ነገሮች ይጣበቃሉ ብዬ አስባለሁ። የመጀመሪያው የተቋማዊ አስተዳደር ነጻነት በሃይማኖትና በፖለቲካ መካከል ባውንደሪ መኖር ማለት ነው። ሁለተኛው ማዕከላዊነትና ገለልተኝነት በተለይ አባቶችም ማዕከላዊነታቸውና ገለልተኝነታቸውን ጠብቀው ምእመናንን የመምራት መንግስትም በዛው ልክ በሃይማኖት ጣልቃ ባለመግባት በራሱ ባውንደሪ የሚሄድባቸው ሶስተኛው ያምልኮና ያምልኮ ቦታ ስርጭት ፍታዊነት አራተኛው የሃይማኖት ስፍራዎችና የአማኞች ደህንነትን ማረጋጋት አምስተኛው በሰላምና በልማት የጋራ ጉዳዮች ላይ በትብብርና በጋራ አብሮ መስራት እነዚህ ከላይ የተቀስኳቸው አምስት ተጠባቂ ተግባራት እውን መሆን ለመንግስትም ሆነ ለእምነት ተቋማት ቢያንስ ሶስት ጥቅሞች ይሰጣሉ ብዬ አስባለሁ። አንደኛው የመጀመሪያ በመንግስትና በሃይማኖት ተቋማት ተቋማዊ መተማመንን ያመጣል። አሁን እያየን ያለነው መተማመኖች እየጠፉ ነው ብዬ ስለማስብ ነው። ሁለተኛው በሃገራዊ ጉዳዮች በጋራ ለመከባበርና በጋራ ለመስራት እድል ይሰጣል ብዬ አስባለሁ። ሶስተኛው የሃይማኖት ተቋማት የሚያጋጥሟቸውን አስተዳደራዊ ችግሮችና የሚያቀርቧቸው ጥያቄዎችን መንግስት አፋጣኝ ምላሽ እንዲሰጥ እድል ይሰጣል ብዬ አስባለሁ። ይህ ካልሆነ ግን
بمنغسنا بهايمانو تقامات مكاكل يميفت أرو كفتتوش يميكتلو تنقدوش ياسكتلال يمجمريو منغسنا يايمانو تقامات بهاقراوي قدي تمكاكرو انداي سرو يادرقال ولتنياو هاقراوي عالم الرقاقاتن يفترال ازي مزام ليلوش سروش منغست لما تاي سراون ليلوش يبوليتيكا سراوش انداكايد እንቅፋት ይፈጥራል ብዬ አስባለሁ። ሶስተኛው የሃይማኖት ተቋማት በመንግስት ላይ መንግስትን በሃይማኖት ተቋማት መሪዎች ላይ ጥርጣሬን እንዲያሳድሩ ያደርጋል ብዬ አስባለሁ። ስለዚህ ለዚህ ሁሉ ታሪያ መፍትሄው ምንድነው ካላችሁኝ ችግሮች ቢኖርም እንኳ በመቀራረብ በትዕግስት እና በወደ ሰፊነት መመካከርና መፍታት ይገባል ብዬ አምናለሁ። ብፁዕ ቅዱስ አባታችን ቡራኪዮ ይድረሰኝ ክብር ጠቅላይ ሚኒስትር ብፁዓን አበው ሊቃነ ጳጳሳት ክብራ ሊቃውንተ ቤተክርስቲያን ከያይጉረ ስብከቱ በዚሁ ታላቅ ቤተ መንግስት አዳራሽ የተገኛችሁ በሙሉ ከሁሉ አስቀድሞ ለወልድ እግዚአብሔር ቅዱስ ፈቃድ ሆኖ እንድንወያይ እንድንነጋገር ችግሮችን በችግርነት አቅርበን ለችግሮቹ መፍትሄ በመስጠት የቅድስት ቤተክርስቲያንን ለዋላዊነት የሀገርን አንድነት ለመጠበቅና ለማስተበቅ የምንችልበት መድረክ ይሆናል ብዬ በማመን እግዚአብሔርን አመሰግናለሁ። ክብርነቶንም ስለፈቀዱልኝ አመሰግናለሁ። ከዚህ በተረፈ ወነትን ወነት ብሎ ቅድም አንድ አባት ተናግረውታል ወነትን ተናግሮ ከመሸበት ማደር የሚል በህል እሱ ተከከለኛ በህል ነው። ወነቱን መናገር መፍትሄ ያመጣል ችግር ይፈታል አንድነትን ያመጣል የሀገርንም ክብር የቅድስት ቤተክርስቲያንንም አንድነት መሰረት አድርጎ ይጓዛልና ክብርነቱ ከደረቀ ወነት ብነሳ ታላቅ ስራ ሰርቷል አይካዱ ቅዱስ ሲኖዶስን አንዳድርገዋል ወነታን ሰላም ከተፈጠረ በኋላ እንኳን ስለነበርኩበት አይ አሁን አንሄድም ምን ሄደው መስከረም ላይ ነው ትንሽን ቆይ ሲባል መጽሐፍ ቅዱስ ጠቅሰው የመዳን ቀን ዛሬ ነው ምን ሄድ ብለው በራስዎት አየር ይዘውን መጣው ሁሉንም አሰባስበው እህ ቤተክርስቲያን ስታዘክረው ምትኖር ወነታኛ ነገር ነው ምንም ተረጥ የሌለበት ነው። ከዚያም ከመጣን በኋላ እነዚህ አባቶች አንድነት ከተሰባሰቡ በኋላ ምንድነው የሚመገቡት እንዴት ነው የሚኖሩት በማለት ለዘመናት በጥያቄ ስር የነበሩ ህንጻዎቻችንን መልሰውልናል። በዚህም ቤተክርስቲያን ታደንቃለች ታመሰግናለች። ችግርም በተፈጠረ ጊዜ ኦሮሚያ በሚል ያንን ችግር ለመፍታት ሁላችንንም ማገናኝተው ስምምነት እንዲፈጠር አድርገዋል። ስምምነቱ ተፈጠረ አልተፈጠረ በተባለው መልኩ ሄዳል ሄደ ራሱን የቻለ ሌላ ጊዜ ብንነጋገርበት ደስ ይለኛል። ማን ነው ችግሩን እየፈጠረ ያለው ለምንድን ነው በተባለው መንገድ አልፈጸም ያለ ቀድም ተጠቅሷል ለዚያ መልስ መስጠት አልፈልግም። ራሱን በቻለ በተዳሰሰ መልኩ ምን መልሳቸው ነገሮች ይኖራሉ። በአጠቃላይ በብዙ ነገሮቹ ወነታኛውን ነገር እየተነጋገር ችግሩን ፈተን ሰላምን ማስፈን ስላለብን ይህ ገዣችን እንዲሆን ምኞቴም ነው እምነቴም ነው። ክቡር ዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትር ጋር በሚደረጉ ውይይት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የሚቀርቡ ጥያቄዎች ናቸው። ኩላዊት የሆነችው በሀገር በዘመን የማትገደበው ቅድስት ቤተክርስቲያን ባልተጠበቀ ሁኔታ ባጋጠማት ችግር ከባድ ፈተና ውስጥ እያለፈች በመሆኑ ፍትህ ለማግኘት ጥያቄዎቻችንን ለክብርነት ወማቀረብ እንድንችል በቅዱስ አባታችን በተጻፈው ቀጠሮ ማስያዣ ደብዳቤ መሰረት ይህን ጊዜ ለንግግር ፈቅደው ስለሰጡን ከልብ ያመሰግን የሚከተሉትን ጥያቄዎች መፍትሄ በመሻት በቅደም ተከተል እናቀርባለን። አንደኛ በቅዱስ ፓትርያርኩ ፈቃድ በመንበረ ፓትርያርክ ጠቅላይ ጽህፈት ቤት ወቅና ወደ ኒውዮርክ የሄዱት ብፁዕ አቡነ ጴጥሮስ ዶክተር ሐዋርያዊ አገልግሎታቸውን ፈጽመው ቅዱስ ሲኖዶስ የሰጣቸውን ኃላፊነት በአግባቡ ለመወጣት ወደ ኢትዮጵያ ሲመለሱ
يبيت كريستيان كبر بما يمتن هنيتا ودا هاجر اندايقو يتكلب كلبت مكنيات من دنو عالقبان بيت كريستيان يتو چگرو عالتنقرات مننا ها بيت كريستيان اچن يهج سونت يالات باقريتونا براسوا كنو ناويات هجغات يراسوان قدائي براسوا يمتوسن تاقوا من دموهونا ياسرار قرلتم كالا بيت كريستيانوا اندت تاوقونا چگرون اندت تفتا اد المستت عايشالم نبروي لا يچگرو منسي زيگنت كهونا ببيت كريستيان استمرو منغست سمايات بسقالدت بغوسا ماننت سلمات تورسنا بتليا يو هيغرات يميگنيو يوچ زيگوچ يايغرس بكت يسرا هلافيوچ كهناتنا ميمنان يالوات سلهونه بمنتاچونا بمنفساو هيوتاچو بكتو لتگنيوت كله ياله زيگنت ليونت ماارگكنت كهناتن ستتا بوچم هونه بهاگر بيت مدبا يماسرات قنوناوينا تاريخاوي مبت يالات لوالاويت منفساوي توقام مهونوا لمن تزنگا يوچ زيگوچ بهاگراچن است بتليا يمنتوچ يمرو يميگنيوبت سلهونه زرزر مارجا مسرجا ماقرب انچلادن حمروها كقدس باترياركو ي2015 عامت مرت گوزو مننشا جمرو يبصوا ابونا بيتروسنا يبصوا ابونا حزقيل گوزو گار بتگنانيه يتفصمو يمبت ساتوچ مالتم كهگ اگباوچ ياباتوچننا يبيتا كريستيانن كبر بتدافر ملكو يتفصمون درگيت كبرنتو سمتوتال ياوقوتال كاوقوتس انديت يايوتال ሁለተኛ የተለያዩ ጊዜያዊ ክስተቶችን በመጠቀም ክብር አበውን መዳፈሩ በዚህ መልኩ የሚቀጥል ከሆነ የቤተ ክርስቲያናችንና የቅዱስ ሲኖዶስ ዋስትና ምንድነው? ትናንት አንድ ያደረጉት የጣሩለት የደከሙለት ሲኖዶሱ ምንድነው ክብሩ ለዓለውነት? ሀ በታችኛው ማቀር ያሉ የመንግስት ያስተዳደር አካላት ሁሉንም የማይወክል ማለት ነው አንዳንዶችን ያለበቂ ምክንያት አንድነቷን የሚፈታተን ድርጊት እየፈጸሙ ይገኛሉ። የቤተ ክርስቲያኗ አንድነት ያለ መከፋፈል ቀጣይነት እንዲኖረው ድርሻን ከመወጣት አንጻር መንግስት ኃላፊነት የለበትም ወይ? ጥያቄዎች በሚቀርቡ ጊዜ ለኦርቶዶክስ ደሞ ኦርቶዶክስ እዚህ ምን አመጣት? በቃ የሷ ነገር የሚሉ ስላሉ መረጃ ማቀረብም ስለምንችል ይሄን ያውቁታል ካወቁትስ ምን መፍትሄ ነው የሚሰጡን? ለ በተደጋጋሚ በቤተ ክርስቲያን አባቶች ላይ በተፈጸመው አሳዛኝ ድርጊት ምክንያት በመእመናን ልብ የተፈጠረውን ቁጭትና ህመም መንግስት በምን መልኩ ሊያከመው አስዋልት? ህክምና የሚያስፈልገው ብዙ ነገሮች አሉ። የኛ ዚህ መለያየት ለመንግስት ጤናማ ነገር አያመጣ። እኛ አንድ ሆነን መንግስትን ስንደግፍ ብቻ ነው ጤናማ የሚወጣው። ቀደም ተነግሯል በታሪክ ፓትርያርክ የተሰደዱበት ፓትርያርክ የተገደሉበት አለ። ይሄ እንዲሆን የሚደረገው እርስ በርስ መጀመሪያ በመከፋፈል አብዮት አቅራቢዎችም እኛ ከሳሾችም እኛ እርስ በርስ በመንፈጥረው ነገር ስለሆነ ይሄንን መንግስት በትኩረት ሊያዩ የሚገባ በመሆኑ ነው። ሐመሯ የኢትዮጵያ ተወላጅ ሆኖ የውጭ ዜጎችን መብትና ግዴታ ለመደንገግ የወጣው አዋጅ ቁጥር 270 ዝባር 1994 እና ደንብ ቁጥር 101 ዝባር 1996 ትውልደ ኢትዮጵያዊ ሆኖ የጸና የተወላጅነት መታወቂያ ያለው ሰው ወደ ኢትዮጵያ ለመግባትም ሆነ ለመቆየት የመግቢያና የመኖሪያ ቪዛ እንደማይጠይቅ የሚገልጸው አንቀጽ እንዴት ይታያል? ሶስት የሀገሪቱ ህግ የሀገሪቱን ህግ አክብረን እስከሰራን ድረስ መንግስት የቤተ ክርስቲያኒቷን ውሳኔ ተቀብሎ ውሳኔውን በህግ አግባብ እንዲፈጸም ማድረግ ሲገባው ያለ መተባበሩ ለወደፊቱ ተመሳሳይ ችግሮች እንደማይፈጸሙ ምን አስተማማኝ ሁኔታ አለ? ሐመሯ በመስራቅ ጎጃም ሀገረ ስብከት አባል ጣቢት ቅዱስ ጊዮርጊስ አንድነት ገዳም በአማኑኤል ከተማ የዋሻ ተክለ ሃይማኖት የሴቶች አንድነት ገዳም ይሄ በቅርብ ጊዜ የሆነ ነው ሙሉ ንብረታቸው ተወስዶባቸዋል። እመምኔቷ ተወስደው በአለም ሰዎች ላይ እንኳን የማይፈጸም አስነዋሪ ድርጊት ተፈጽሞባቸዋል። ብዙ ቆሳቆሶች ተወስደዋል ከገንዘብ እስከ ህል ማለት ነው። የመጠበቂያ መሳሪያዎቻቸው ከመንግስት የተሰጣቸውም ተቀምተዋል። መነኮሳቱና መነኮሳያቱ የጥይት ድምጽ በሰሙ ቁጥር በአታቸውን ትተው በየቦታው ተበትነው ሳይመለሱ ቀርተዋል። ገዳሙ አሁንም በውጥረት ላይ ይገኛል። ማን ነው ሊጠብቀው የሚችል? መንግስት አይደለም ወይ? በሰሜን ጎጃም ሀገረ ስብከት በአዴት ከተማ ጌቴሴማኒ ፍልሰታ ለማርያም ደብር በሰሜን ጎጃም ሀገረ ስብከት በሰሜን ሜጫ ወረዳ በላይ ጋፊት ቅዱስ ገብርኤል ቤተክርስቲያን
በሰሜን ጎጃም በመራዊ ወረዳ በምንም አይነት ሁኔታ ውስጥ የሌሉ ከትምርታቸው ሌላ ምንም የማያውቁ በርካታ ያብነት ተማሪዎች በግፍ ተገድለዋል። ማን ይጠብቃቸው? ማን ይدرسላቸው? በአጠቃላይ ካህናትና መይመናን ህይወታቸውን ሲያጡ ሀብታቸው ሲወድምና ሲፈናቀሉ አብያተ ክርስቲያናትም ሲቃጠሉ እየታየ በዝምታ እየታለፈ ነው። መንግስት ካልጠበቀን ማን ነው የሚጠብቀን? ይህ ሁኔታ እስከ መቼ ነው የሚቀጥለው? በተለያዩ ወቅታዊ ጉዳዮች አንዳንድ አባቶች የግል ሐሳባቸውን ሲገልጹ ጉዳዩ ከቤተ ክርስቲያን ጋር ያያይዞ ማየቱ ተገቢ ነውን? አዎ፣ ያልሆኑ ስራዎች የተናገሩ ማባል የሌለበትን ያሉ አባቶች አሉ። ከቅዱስ ፓትርያርኩ ጀምሮ ቋሚ ሲኖዶስም አዝኗል። በአግባቡም ችግሩን ለመፍታት ጥረት እያደረገ ነው። ግን ያንደመነሻ ሆኖ የቤተ ክርስቲያኒቷ ድምጽ እንደሆነ ተደርጎ የሚደረጉ ነገሮች ለምን? ሐመሮሃ በታላቁና ጥንታዊ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ላይ በተደጋጋሚ ጥቃት ተፈጽሟል። በቅርቡም አራት መናናያን አባቶች በግፍ የተገደሉ ሲሆን ግድያው ከተፈጸመ በኋላ በተደረገው ውይይት ለጸጥታ ስጋቱ በአካባቢው አስተዳደር ጊዜያዊ መፍትሄ ተሰጥቷል። ከወደቁበትም በአካባቢው በጸጥታው ክፍል ተነስተው በስነ ስርዓቱ እንዲቀበሩ ተደርጓል። እናመሰግናለን። በዘላቂነት ግን ገዳሙም ሆነ መናንያኑ በከፍተኛ ስጋት ውስጥ የሚገኙ በመሆኑ በዚሁ ገዳምና በሌሎችም የጸጥታ ስጋት የተጋረጠባቸው ገዳማት ዘላቂ ሰላም እንዲኖራቸውና ለሀገርና ለዓለም ሰላም የሚጸልዩ መናንያን ያለ ስጋት ስርዓተ አምልኳቸውን እንዲፈጽሙ ለማድረግ የሚቻለው እንዴት ነው? ምን ቢሰራ ነው? የቤተ ክርስቲያናችን መከራ ከእለት ወደ እለት እየጨመረ ያለው የመንግስት ዝምታው እስከ መቼ ነው? አንድም ቀን መግለጫ ሲሰጥ ሰምተን አናውቅም። እዚ ላይ የተደረገው ግፍ ነው ነው። ገዳዩን ማወቅ የመንግስት ድርሻ ነው፣ የቤተ ክርስቲያኒቱ ጉዳይ አይደለም። መጠበቅ የሚችለው ደግሞ መንግስት ነው። ቤተ ክርስቲያን መሳሪያ የላትም። መስቀል ብቻ ነው ይዛ የምትዞረው። ሌላ ምንም አላማም የላትም። ስለዚህ ለምንድን ነው ነው? ለማጠቃለያ የሐሳብ ስርጸት ነው። በእግዚአብሔር መንፈስ ቅዱስ ጥሪ በቅዱስ ሲኖዶስ ምልዓተ ጉባኤ የተሰየመ ኤጲስቆጶስ እንደ ስሙ ትርጓሜ ዘይርይ ኩሎ ያለ ሀገር ወሰን ያለ መልካ ምድር ገደብ ያመኑትን ሁሉ ከላይ ሆኖ የሚጠብቅ ስለሆነ ጳጳሳት ዓለም አቀፍ ሐዋርያዊ አገልግሎት የሚፈጽሙና እየፈጸሙም ያሉ መሆናቸውን በክብርነቱ የሚመራው መንግስት እንዲረዳልን ቋሚ ሲኖዶሱ በአጽንኦት ያሳስባል። የማሳሰቢያችን ታሪካዊ መሰረትም በአንድ መንበር በአንድ ፓትርያርክ በመመራት ድንበር የለሽ ሐዋርያዊ አገልግሎት ለመፈጸም የዜግነት ጉዳይ በየትኛውም ሀገር ስርዓተ መንግስትና አብያተ ክርስቲያናት ጥያቄ ሆኖ አለመቅረቡ ነው። በእኛም ቤተክርስቲያን ታሪክ የመጀመሪያው ሊቀ ጳጳስ ቅዱስ ፍሬምናጦስ በትውልድ ጢሮሳዊ ወይም ሶርያዊ በዜግነቱ ጽራዊ ወይም ግሪካዊ መሆኑ ለአገልግሎቱን ቅፋት ሳይሆንበት ሐዋርያዊ አገልግሎቱን ፈጽሞ በክብር አርፏል። በዜግነት ሀገሩ በትውልድ መንደሩ ሳይሆን በሀገራችን ኢትዮጵያ በስሙ የተሰየሙ ለህዝባችን በረከት የሆኑ ብዙ ገዳማትና አድባራትም ይገኛሉ። ከቅዱስ ፍሬምናጦስ በኋላ በ480 ዓመተ ምህረት ወደ ሀገራችን የገቡት ዘጠኙ ቅዱሳን ሀገረ ሙላዳቸው የጥንቱ የሮም ግዛት ሆኖ ሳለ በሀገራችን ወንጌልን ሰብከው ገዳማዊ ህይወትን አስፋፍተው ገድላቸውን ፈጽመው የዘላለም ህይወትን ወርሰዋል። በሀገር በዜግነት ኢትዮጵያውያን ያልሆኑ ወደ ሀገራችን መጥተው በመድረ ኢትዮጵያ መንፈሳዊ ተጋድሏቸውን የፈጸሙ በቅድስናቸው ተቀበለን አባቶቻችን ብለን የምናከብራቸው ለመታሰቢያቸው በቁጥር በርከት ያሉ ገዳማትና አድባራት የታነጸላቸው የውጭ ሀገር አባቶች ብዙ ናቸው። በአጠቃላይ በዓለም ያሉ አብያተ ክርስቲያናት የጵጵስና ሐዋርያዊ አገልግሎት የመንፈሳዊ ተጋድሎ ህይወት ታሪክ በዘር በሀገር የማይወሰን የዜግነት ጉዳይ የማይነሳበት ጥንታዊ ታሪካዊ ቀኖናዊ ሃይማኖታዊ ነው። በመሆኑ ከዚህ ጥንታዊ ታሪክና ቀኖና የተነሳ ታሪክ ከምንጩ እንዳይዛባ ለቤተ ክርስቲያናችን ዋህድና ለመንበራችን ልዕልና መጽናት ወደ ክብርነቱ መጥተን ለመፍትሄው መነጋገር ግድ ሆኖብናል። ምክንያቱም
ችግሮች እንዲፈቱ ማለት ነው የችግሮቹ መፍትሄ ደግሞ ቆልፎ እክብርነት ወላይ ነው ትናንትና ሀገርናት ብለው ከፍ ያደረጓትን ቤተክርስቲያን በዘመኖ ከሀገርነት ወርዳ ጎጥና አጥቢያ እንዳትሆን በዚያው መጠን ከፍ እንድትል ማድረግ የክብርነት ኃላፊነት ስለሆነ ብቻ ነው መተባበር መታዘዝ የሁላችንም ድርሻ ነው ክብርነቱ ባርቋሳቢነት ይችን ቤተክርስቲያን በመጀመሪያው ትንሳኤዋ ላይ ትልቅ ስራ ሰርቷል በዚያው እንዲቀጥሉ የሁላችንም እምነት ነው በመጨረሻ ክብርነቱ ስለሰጡን ጊዜ ያመሰግን ላቀረበናቸው ችግሮችም መፍትሄ እንደሚሰጡን ተስፋ በማድረግ በቅዱስ ቋሚ ሲኖዶስም በድጋሚ አመሰግናለሁኝ አስፈላጊ በእነዚህ በተናገርኳቸው ነገሮች ላይ መረጃ ይዘና በተባልኩበት ሰዓት መረጃቸውን ይዤ ለመምጣትም ዝግጁ መሆኔን በታላቅ ትህትና ቅዱስ አባታችን ብፁዓን ክቡር ጠቅላይ ሚኒስትር ብፁዓን አበው ሊቃነ ጳጳሳት የጉባኤው ተሳታፊዎች ክቡርነቶ በዚህ መድረክ ተገኝተን ሐሳባችን እንድንሰጥ መድረኩን ስላመቻቹልን አመሰግናለሁ አባ ኤውስጣቴዎስ ባላለሁ ከሰላም አምባሳደር ከሉባቡር ሀገረ ስብከት ነው የመጣሁኝ ሀገረ ስብከቴን በማስቀደም ንግግሬን ጀምራለሁ ሉባቡር ሀገረ ስብከት ያው ሰላማዊ ሀገር በመሆኑ ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ስለሆነች እንደዚሁም ደግሞ የሰማይቱና አርበኛው የብፁዕ አቡነ ሚካኤል በጣሊያን እጅ የተገደሉ አጥንታቸው ያለበት አገር በመሆኗ በሰላም ትኖራለች የሰላም አምባደር ተብላም ተጠርታለች አሁን እኔ ወደዛ ከሄድኩኝ ጀምሮ ያለው የህዝብ አኗኗር በጣም የሚያስደስት ነው ክብርነቱ በጣም የሚያስደንቅ የህዝብ አንድነት እየታየ ነው የኦርቶዶክሳውያን አንድነት ብቻ ሳይሆን ሙስሊሞች ፕሮቴስታንቶች ኦርቶዶክሳውያን ቤተክርስቲያን ሲያስመርቁ ፕሮቴስታንቶች ከነ ፓስተሮቻቸው ከነ ምእመናኖቻቸው ገንዘብ በማሰባሰብ ድጋፍ በመስጠት ፈንድሬዝ በሚደረግበት ጊዜ እየተሽቀዳደሙ እየሰጡ ከኦርቶዶክሳውያን በበለጠ ስጦታ እየሰጡ የህዝብ አንድነት እየታየበት ያለ ሀገር ነው። ይሄ በቪዲዮም ተቀርጾ ለሌላውም ሀገር ጥሩ አስተማሪ ይሆናል ብለን እናስባለን። ምናልባት ጥያቄ የምጠይቀው በሉባቡር ሀገረ ስብከት የታወቁ በጣም ታሪክ የሰሩ ለሀገራቸው የተሰዉ ብፁዕ ሊቀ ጳጳስ ሰማዕትና አርበኛ አቡነ ሚካኤል የጎሬው በጵጵስናቸውን ከብፁዕ አቡነ ጴጥሮስ የፒያሳው ጋራ ግብጽ ሄደው ከግብጽ ጵጵስናቸውን የተቀበሉ ነው። ያን ጊዜ እንግዲህ ጵጵስና ወደ ኢትዮጵያ ባልገባበት ጊዜ ማለት ነው። እንግዲህ እዛ ያንን ሀገር ባርከው ቀድሰው በዛው መጨረሻ ላይ ህይወታቸው ለሀገራቸው ለህዝባቸው ሰጥቷል። እኚህ አባት በሃይማኖት በቤተክርስቲያን ጉዳይ ብቻ ሳይሆን በቤተክርስቲያን ሀውልት ተሰርቶላቸዋል። ቤተክርስቲያን አቅሙ የሚችለውን ሁሉ ያደረገ ነው ያለው። ነገር ግን የከፈሉት ሁለታ ለሀገርም ጭምር በመሆኑ ለሀገር ነው የተዋደቁት። ጣሊያን ነው ገደላቸው። በምንም አንተ ወራሪ ነህና ኢትዮጵያን አትገዛትም ብለው ህይወታቸውን ሰጡ ስለሆኑ በመንግስት በኩልም ትኩረት ተሰጥቶ በስማቸው የተለያዩ ተቋማት ማቋቋም ብንችል መንግስት ቢረዳል ታሪክ የሰሩትን አባቶች መንግስትም ቢያበረታታልን ይህንን ጥያቄ አቀርባለሁ። ሌላው የሰላም ጉዳይ ነው።
بسلام زوريا كاباتو تشبلت ملك تانيا استاراك يالوي يسلام ملك تانيا يا ايمانو تماريوش ناتشونا يا ايمانو تماريوش باونوك زي من سماو يورونشو ويميادر جنجر مراغم سايون مبارك نو يا بات سرانا سلام زوريا لاي لمن انسرام نا بسلام زوريا حلافنت بيستن انسرا باينين نا تابوتي قال كيدان تابوت اقمو كفيت قمو مراغمنا غدلو يميل حجبه بيت كريستيانم يلم يم تدرغو بليلا ملكو يم تدرغو بيت كريستيان من ما عندي اقام على وسدج لمن دهونه انغدي ونات مناغر اسفلاغين ونات مناغر ونات تناغرو كمشبت ما در نو وتبال ونات مناغر مالت انغدي يك عند يقدس سينودوس ابال تاب يقال كيدان تابوت فيت قومو عند ياغرت ياغرين ماري غدالو بلو سيناغر من مالتو نو كيت متا حقنا سرات نو كيبيتا كرسان سرات نو قانونا نو دوغما نو ايشي قال هون يراسو فلاغوت يغلسب غداي يغلسب غداي غلاوي سميتاچو وين بوليتيكا لمسرات فلغاو كهونه يهي بيتا كرسانين ايوكلم سينودوسين ايوكلم تابلو مغلقا تسطوال مغلقا لمن ايسطم لمن زم تبال من مالتنو كبر طقلاي مستر بزوا قدس اباتاچن بزوان ابوليكا نباباسات كبران اني ابزانيوچو تنستوال اچير ጥያቄ ማሳብም ነው የማቀርበው ኢትዮጵያ የምትባለው ሀገር የምትበራው በሁለት ክንፍ ነው በስርዓተ መንግስት በስርዓተ ሃይማኖት እነዚህ ነገሮች ጤናማ ካልሆኑ ድንብት አይኗን የምትታወጣ ክንፏን የተሰበረች ንስር ከመሆን ያለፈ ሌላ ትርጉም የላት ስለዚህ በዚህች ሀገር ስንኖር ለሀገር ስንሰራ ቤተክርስቲያን ዋና መንግስት እንደ ወተትና እንደ ቡና ሳይቀላቀሉ ቦታ ሳይቀያየሩ እንደ ሰምና እንደ ክር የግድ መውሃድ አስፈላጊ ነው ብዬ ነው ማስበው ልብ በሉ ምናልባትም ለቃላት ስንጠቃ ብዙዎች በደንብ መስንጠቅ ስለሚችሉ ለምን እንደው እንደ ሰምና እንደ ክር መውሃድ ያለባቸው ያልን እንደሆነ አብሮ ለመንደር ነው قال نددو مابرات يلم ندولن كونا ندن كونا يابرانلاچو سوتش አሉ برتولن كونا دغمو ينددولن አሉ ማለት ነው ስለዚህ ቤተክርስቲያኑ አሁን ልዩነቱ በጣም ሰፍቶ ገደር ሆኖ ተራራ ሆኖ ነው ያለው በመንግስትና በቤተክርስቲያን መካከል የቄሳር ለቄሳር የእግዚአብሔር ለእግዚአብሔር እንደተባለ ሁሉ ድንበር ነው የሚያስፈልገው እንጂ አጥርም ገደልም ተራራም አያስፈልግም ድንበር ማለት አጥር ማለት አይደለም ተጠባብቆ ተነጋግሮ አንዱ ለሌላው እየተጠነቀቀ መጓዝ ማለት ነው ስለዚህ ያ ድንበር ያስፈልጋል ቅድም በሰፊው እንደተነሳ ሁሉ አሁን ቦታ ተቀያይረን መንፈሳዊ አውደምረቱ የጭፈራ የፉከራ የቀረርቶ የሽለላ ሆነዋል ፖለቲከኞችም የኛን ድርሻ ወስደው ነው ያሉትና እነዚህ ነገሮች ወደ ቦታቸው መመለስ አለባቸው መቼም ለመዳንት አይታዘዝለትም እኛ ቀድም እንደተባለው እነዚህ አባቶች መዳንቶች ናቸው ለኛ ምክርም የሚያስፈልገን አይመስለኝም መንግስትም ምክርም የሚያስፈልገው አይመስለኝምና ምን ታስቧል ምንድነው የሚሻለው ማዶ ለማዶ ቆመን መነጋገሩ መፎካከሩ መዛዛቱ የት ያደርሳል መደበላለቁ ሳይኖር በመገነዛዘብ ካልሆነ በስተቀር ጥቅማልን ወይ ቤተክርስቲያኗም ለብቻዋ ቆማ አቅም ያንሳታል ጉልበት ያንሳታል የሁሉ ክፍፍሉ ችግሩ አደጋው የመጣው በመራራቃችን ነው ስለዚህ ቀርቦ እንደ ቤተሰብ እንደ ወንድም መነጋገር ያስፈልጋል ቅዱስ አባታችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ብፁዕ ጠቅላይ ስራ አስኪያጅ ብፁዓን አበው ሊቃነ ጳጳሳት የዚህ ጉባኤ ታዳሚዎች
كبر تقلعي منستير كمت أتشبت أكبابي يعلون شجر جلس وبلو أجندة ونستونال وده هاجر سبكتي سجبا أني أو باونو توكي يمت أوت كاكيلي مولاكانو كدم بدولونو زاك كبابيون يعلون شجر لما جلس دمي توك أو يقول لك جهز وهاسي ستوت رقومي ست ازبنو عكباري ازبنو نغرقن اهون بكورنتو زمن يا ايروبلان معرفيا باونو ساعت كادي سابا دم بدولو بچنك اغزي اندي جمر بمعرقو بزهزو مسم سلام سقنوت على الفم بولت تنيا درجا كدم بدولو غامبيلا ያለው يعني መስመር ተዘክቶ ነው ያለው በዛ አካባቢ ህብረተሰቦች መውጫ መግቢያ የላቸውም እነዛንም ህብረተሰቦች ታስቦ ያ መንገድ የሚከፈትበት ነገር እንዲያመቻቹ ክብርነቶ እቺ ቤተክርስቲያን የራቁ አሉ የራቁቱን አቅርበው አንድነቷን መልሰው እንደሚሄዱ ተናግረዋል ቅድም አንዳባት እንደ ክብርነቱ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም በዚህ በተመቸ ጊዜ ደግሞ አንድነቷን አስጠብቀው እንደሚሄዱ ባለሙሉ ተስፋ ነኝ መልካም ከሰዓታችን አንጻር በርካታ ሐሳቦች ስለተነሱ ለዛሬ ውይይታችን በቂ ግብአት ሊሆኑ የሚችሉ ሐሳቦችም ስለተደመጡ በኔ በኩል ያሉትን ሐሳቦች ገልጽና ወደፊት ሌላ ውይይት የሚያስፈልገን ከሆነ እንዳስፈልጋግነቱ ያየን እንቀጥላለን በመጀመሪያ ስለመጣችሁ ሐሳባችሁን በነጻነት ስላነሳችሁ አባታዊ ምክር ሰጣችሁ እጅግ አድርጌ አመሰግናለሁ ከሁሉም አባቶች የነሱ ተቃሚ ሐሳቦች ምክሮች ለመንግስትም በግልም ተቃሚ ስለሚሆኑ በዚያ መንፈስ ነው ይሄ መድረክ የተዘጋጀው ውይይቱ ይከተላል ከሁሉም ጋር መንግስት ሁሉም ማህበራዊ ሴቶች ሶሻል ካፒታል መጠናከር አለባቸው ለሀገር ሉና ያስፈልጋሉ መሰረት ናቸው ብሎ ያምናል ማህበራዊ ሴትን የሚንድ አይደለም بيت امنتن يعقوب يامنت درن بيبطاطس ماننيوم تكبر هيدو هيدو تقوام افراش اگر افراش يهونال بلون مياسبو تقوامن مناسبو اند هاجر مسرت ايي منغست حساب بيتشا سايون بپارتياچن پروگرام بمواقراچن بمنغستاچن ادرجاجت بتگباراچنم يتگلطن بتگباراچنم انزين ማህበራዊ ሴቶች ማጠናከር ማገዝ ሲጣሉ ማስታረቅ ጥያቄዎቻቸውን መመለስ ከነሱ ጋር መቆም ያስፈልጋልን እናምናለን ፕሮግራማችን ላይ አስቀምጠናል በስራችን እየተገለጠ ነው ሰው ደካማ ስለሆነ እዚህም ይቀመጥ እዚያ አንዳንዴ ያብላሽ ይችላል እንደ መንግስት ያለን እሳቤና አስተራር ግን ግልጥ ያለ ነው ማህበራዊ እሴቶች ተቋሞች ሶሻል ካፒታልስ ዲኬ ማድረግ የለባቸው መፍረስ የለባቸው መጠንከር አለባቸው ያስፈልጉናል ብለን እናምናለን እኛ ኢትዮጵያ ደጋግመን ኢትዮጵያ ብለን እናነሳው ህዝቧንም አኗኗሯንም እምነቷንም ባህሏንም ታሪኳንም ደምረን ኢትዮጵያ ስንል ሚመቸንን ምርጣን አይደለም የማይመች ታሪክን ቢኖር ምንማርበት ይሆናል እንጂ የኛው የመጣሪያችን የመለያችን አካል እንደሆነ እናስበው ኢትዮጵያ ስንል ተራራውም ሸንተረውም ከፍታውም ዝቅታውም ራስ ዳሽኑም ዳሉሉም ጭምር ነው ኢትዮጵያ ምንድነው የራስ ዳሽን ከፍታም የኛ መገለጫ ነው የዳሉል ዝቅታም የኛ መገለጫ ነው የጠባሴ ብርድም የኛ መገለጫ ነው የጋምቤላ ሙቀትም የኛ መገለጫ ነው። ሚመቸንን ምርጥን ኢትዮጵያ ልናረጋ እንችልም። ኢትዮጵያ የዚህ ሁሉ ነገር በውስጧ አቅፋ ያዘች ትልቅ የሆነች
በቀላሉ ሰዎች እንዳማረቱትም የማትፈርስ የሚጠብቃት የማይተኛ የማይንቀላፋ እንደ ሰዎች ፍቃድ የማያውላት ስለሆነች በሙሉነት ካልተረዳናት በስተቀር እኔን ብቻ ማከለ አድርጌ ኢትዮጵያ እሱም ብቻ ማከለ አድርጌ ኢትዮጵያን ካሰብ የተስተካከለ ነገር አይሆንም። እምነትና ሴት ሲባል ክርስትና እስልምና ቅዳሴ አዛን የኢትዮጵያ መገለጫ ናቸው። ነጥሎ ቅዳሴ የኢትዮጵያ መገለጫ መሆን አይችልም። ነጥሎ አዛን የኢትዮጵያ መገለጫ መሆን አይችልም። ብዙ ትውልድ ኖሮባቸዋል። ኦርቶዶክስን በሚመለከት በተደጋጋሚ ስላነሳው ድጋሚ አላነሳው። ምንም የተናወጠ አቋም የለኝም። የኢትዮጵያ መሰረት የኢትዮጵያ ጽኑ ምሰሶ አስፈላጊ ተቋም እንደሆነች በሙሉ ልብ ነው ማምነው። ኦርቶዶክስ መነካት አለበት የሚል በፍጹም እምነቱም የለኝም ሐሳቡም የለኝም። ኦርቶዶክስ እንደማከብረውና እንደምወደው ሙስሊም መነካት አለበት በያላም ሌላም የሚያምን ሰው ለምን? የኢትዮጵያ ሙሉነት የሚረጋገጠው ሁሉም እምነት ሁሉም እሴት ሁሉም ታሪክ በልኩ ሲቀመጥ ስለሆነ እና በንግግሬም በፕሮግራሜም በተግባሬም አንድ ቀን ተዛንፍ ያላቅም በዚህ ጉዳይ ቢያንስ ነፍሴ ያወቀች ኦርቶዶክስን ይበድል ነገር ሰርቼ ያላቅም ወደፊትም ማደርግ አይመስለኝም። አንዳንድ ሐሳብ ተነስተዋል በአንዳንዶቹ ላይ እንዳስፈልጋግነቱ ምላሽ ሰጣለሁ። ቋንቋና ባህልን በሚመለከት በየትኛውም ቋንቋ ቢሆን ደቡብ ሱዳን ሄደን ዩጋንዳ ሄደን ደቡብ አፍሪካ ሄደን ወንጌልን ማድረስ ነው የኛ ስራ። በቋንቋ ምክንያት እነት ከቀረ በቋንቋ ምክንያት የምስራች ከቀረ ኪሳራ ነው። ይህንን ለእናንተ መንገር የኔ ተግባር መሆን የለበትም ታቁታላችሁ። ቋንቋ ጉዳያችሁ ቢሆን ኖሮ ዛሬ በብራይስት ነበር ምንግባባው። የመጣው እኮ ከዛ ነው ከብራይስት እነት እንወሰድ ነው እንጂ ቋንቋ ልወሰድ ነው። እነት መወሰድ ትክክል ነው። ቋንቋ በሚመለከት ግን ለመስፋት በሚያስችል አግባብ መስራት ጥሩ ነው። 2 3 4 5 ቋንቋ መናገር የብዙ የሃይማኖት አባቶች ለመምዳቸውም ጸጋቸውም ብቃታቸውም ነው። ይሄን ማድረግ ይጣቀማል በያስባለሁ። ከኦሮሚያ ጋር ተያይዞ የተነሳው ሐሳብ ያኔ ችግሩ ሲያጋጥም ቀደም ሲል እንደተነሳው የኛ በዚያ ጉዳይ መግባት ትክክል አይደለም ብለን ብናምንም የኋላ ግድ ሲሆን ከአባቶች ጋር በመመካከር ነገርየው ረገብ እንዲል በስክነት እንዲታይ ሙከራ አርገናል። አሁንም ያለን ጠንካራ አቋም እንደነዚህ አይነት ጉዳዮች ቸል አትበሉ ምልክት ስታዩ ቁጭ ብላችሁ ተነጋግራችሁ በልማዳችሁ በስርዓታችሁ መፍታትና ቅሬታ ካለ ማስተናገድ አለባችሁ። እናንተ እንኳን መንግስት ቅሬታችን ይስማ ይያላችሁ እርስ በርሳችሁ ለመቅሬታ ማትደማመጡ ከሆነ እንዴት ይሆናል? መፍታት ያስፈልጋል። በቸልታ ከተሄደ ይንሸራተታል ያኔ አስቸጋሪ ነው። ለዚህ ደግሞ ብቃት ያላችሁ ይመስለኛል። ያኔ ድቡዳ ነው ድንገት ነው በሚል ምክንያት ሊያጋጭ ይችላል። አሁን ግን አይደለም። ሁሉም አባቶች ስላላችሁ ምን ተመለሰ ምን አልተመለሰም ለምን ብላችሁ ቁጭ ብላችሁ በሰከነ መንገድ መከራችሁ ብትፈቱ ጥሩ ነው። እነዛ ስምምነቶች መከበር አለባቸው። እነዛ ስምምነቶች መፈጸም አለባቸው። አንዱ እንዲፈጸም የሚጠይቅ አንዱ እንዳይፈጸም የማይፈልግ ሳይሆን ሁላችንም ለጋራ ሰላም ላላችሁት አንድነት ሲባል መፈጸም ይኖርብናል ያስፈልጋል። በእኛና በእናንተ መካከል በእኛና በሌሎች የእምነት ተቋማት መካከል ሊኖር ስለሚገባው ዝምድና እኛ ግልጥ ያለ ፖሊሲ ነው ያለን። መንግስታት በሶስት መንገድ ከሃይማኖት ተቋማት ጋር ይዋሃዳሉ። አንደኛው ዲፔንደንት ነው የተጣበቀ መለየት የማያስችል አንዱ ለአንዱ ህልውና ወሳኝ የሆነ ኢትዮጵያም ውስጥ ምናቀው እሱን እኛ እንቀበለው ጊዜው አልፎበታል ቀርቷል። ሁለተኛው ዶሚናንስ ነው። እዚሁ ይሄ የዲፔንደንት የተጣበቀ ከሚዛን በላይ ተሳሰረ
گنین نتن سیبت آت تصدق بو ایتالیا است امت تاو لوت دومینانس نه امت تاو نیم فلگون پاتریارک شومالو نیم فلگون پاپاس شومالو آنیم مال فلگون گللالو آبار رالو میلیم دومینانس تکه کلایدن اینجا من نسبو دموکراتیکی هونه امنت براسو مره الناس رعات النهج دمی مره منجس براسو امنت الناس رعات هج دمی مره نجرجن عندو رمو گاشاس لهونه عندو لیل اسفلاگیس لهونه اسفلاگی به بالو گداش به تببر آروم میسرد به منجت نمون فلگ ولی مثالی هاجر ماسترا درم به ملکت یه نیاسرانو نانتی نانت فکر اسفلگرم نانت هجگاوچ ادالاتشو اندیت نزیگوچ من نستن اگداو یه نیاسران متو پرسنت اندیت وانگیل اسفافال یه نانت سران وانگیل میسفافاوگن هاجر لامت ابک به میگز ملکوس لهونه تولد لمان نت سلهونه سلام اوی آورد لام افتار سلهونه اینجام کوی ردن آچونو منگست زیگوش ملکامن دیونو یک گزنه بازی بازی گودای متاگزال لبن بلو بهت کسیم بیت اکلامو اگواب یه مسئله نیا لذیانو تو ببرن نگه گروم میاسفلگو انداچن بیل آچن سراسر نگه وام علت اسکاون بالفوتام مستامتات من تسرع من ادرگاچو من گودده لامیلو گودای اندان دوچاچو لمان ساتن دموکراتچوت، آن دنیا امنت نامنگست نه آن نقلل تیغ، هونه اون دیسو تدرگوار. بن نان تسب سبا آجندان ساتم، و پاپا شومت آجندان ساتم آن نمکرم. تن آن تم نبر نقلن نبر نبت، تن دیسند میسران نقلن. لیلا مسکاریان فلگم. اینجا انجام. لمن آبادو چی؟ اینن لمسترادر یچک گرالو بلن سلام من نصب. برگید نه آن نت ماست در درون کبر نگر لسولیج کبر و فتنه نه آن نت لامانیت متقل سهون نه آگه هونه باید نه آن نت ماست در درون نه آن نت لامامرات لاماست در درون زاریار لام بعد دامن نه حیوان گزی جمرو نه آن نت ماست در درون و ریچک گرال یسوع بهارین هگایوک نان دیاگین گلل تیغان دیهون چگروش هگات مودامو باویتند دیفتا مچیم بزود چاچوبیانس سالاسا، اربامت نورات چوال، کزدا ولای یک ویا چمت نورال لچ. مچینو منگست نانتن بزیم ملکت ارتو نویا یالچ. یه تیغ منگست من دیان نگاگر لچ. یه اونا ترلم، یه اونا آبی یس اومی یس اومن کوام من نگرند دیتی کبدان. یه لگزی بیکار مال. نه ود کدوسی ندوس وان نام مسربت. پاتریارکوگا بالا فوتام مستامتات بتنشو سردست گزی جالو سردست گزی باقل لرک بچه سایون بچه این نت سمت واچو کفت واچو یهونال یه واسطه کوبت بذار نت گزیم دتایی کاچو جالو بدست آ منیان سب بچو ولاب باتی ناتچو نیه ساتچو نبات لامادرک ارتدوکس مونای تب بکبین سردست گزی یه ده مری من نو تاریخ سفیلندی تاریخ نگریل عمت اونا خزای نسکون نهال سوسایی ملکت بیانس نبوان نو آنچو آسرا آن دگزی سوسوار گنارزی بیانس خزای ولتال آن دان نشیدسی اگات مرگای مترگاگای من گناهی بچو گزی و چالو گندو وان نو آنچون آسرا آن دگزی تگناهی تنها ی ابنا تیوفلوس هنسا 45 تامت بلای تورسو ملشات آون ارتدوکس یا گزینیال لونگیل سر منگستی هنن بیتو منی گود دال ستلند تبالو وسنا ستنال به هر درجه یه یزوت آمار رگا گچا یه تینیا و منگست اینجا ستنا چونه اکل ایستتیل به ماس رجیم من نگاگری چل زاری به کتما بیچه گتر سایچ امر متوس لساسات به کسانی تگنب بانو زاری به قطر به بوتا به صفات ناقوالم حسان علیش گرنه بر تون کت بهارن به ملکه تنگاگرن فیچین یاگن یارگنال ابو دابی لای با عرب مدر چی به کسیان بتنور سلامی تکمن لنجام کبر سلخونه صفحه علی بوتان تگنج آرگانال اینجا نه در رگنم بینیات رت بینیات ایا که 100% هنوم
شجر كالبن زاد رسم لما أنا أجيت بقبنا من زيو كاستنا قرنا بكينا قال فلقنا تزاد رسم إذا سو ما شجر أجيت بقبنا لا لي بلا وكر أبيت كسنة تتك على إذا كابي على كتاري كان صار كسنة هنس عن صار كأمنة عن صار تلك واقاس لله شو يوش هاجر من قص لمنن لما استأجن لما تدس يمكرني على إنه بتلي راسك دش لالي بلا يسرعوا يفسش ما سوق جا دفنوا تبلاش تو ولو أدرو بيتكسيام اللي أفرسي مشلون فارت بتلاقيك ما يتنيوش إندي سرعوا يدرجني على إنه كرس تاريك نتبقى سلم فلق ما أنت أيك أنا ما الناس قدرنا إني أسول منن زاهدا لما سات منن قديت هاي لبنا إثنان تنا من قستات منن من دارلو تنيام زنبلا ما لفين شلالة كن يينيا تاريكنا يا باتو تشاتين تاريكنا بيكوي ليجو تشاتين من مكيا كراتي هنا تشوال أون دهاس له هون نو يا لوت أونجي هابت بينور وبزو يمين نجرلت تاريكنا شال سنن نزه تاريكوج ليتوب يا جيت كرات سلمي هونو بيكويو بيشغغغرو ملكام نو بلن سلمنا ناسب نو منارغو اديس ابا لاي بيتشا ك60 ابا لاي يطمقت ماكبريا بوتاوچ بالفوت 2 عامات 3 عامات ستنال مالت اوقنا يالو هي سيرتيفيكيت مالت لبالفوت طمقت سيتاي ك60 اوچو ك اندو بستقره قحاشا متاي نو اندو بيتشا نصو ينبر አንጡ ማርት ብቻ ሳይሆን መጠበቅም አለብን ማጽዳትም አለብን ጽዳት ማስተማርም አለብን መቆሸሽ መጨለም የወንጌል ባህሪ አይደለም መቆሸሽ መጨለም የሌባ የሰይጣን የክፉ ባህሪ ነው መጠየፍ አለብን ቆሸሽና ንኛ መናገር አለብን ማስተማር አለብን የተሰጠው ቦታ እንደዚህ አይደለም የቆየው አዲስ አበባ ብቻ ሌላውን ሳልጨምር يا أملكوا بوتا سلساس منت لتابوت مادريا أربعة لما نبرب بسنا هيد كوارتر مجمبيا عند لما أكل هولت بتكلوا ما توأصر عند بوتاوج كعند نتب عند مليون كاري بلاي تسطول بيت بكل نوعي أدلوا للنبالي منجلي فاكت كوني من رجال የትኛው መንግስት ነው የሰጠው በዚህ ደረጃውቀና ይሄንን ፋክት ዲናይ አድርገን ይሄንን ፋክት ዘንግተን ተናንሹን ነገር ለማየት ከመከርን ከመቀራረብ ይልቅ ይበልጥ መጥራጥርን እናስፋፋለን በርግጥ ቃሉ ሁሉንም መርምሩ እንደሚለው ንግግርን ሁሉ እንዳላና ይሁን መርምረዋለን በእውነት በፋክት መርምራለን አንድ አባት የውጭ ዜግነት ካላቸው ጋር ተያይዞ ተነሳው እሱ የመንግስት ስራ ነው የመንግስት መስሪያ ቤት በራሱ አሰራር ይሰራዋል ብዙ ምንነጋገርበት ጉዳይ አይደለም አሰራር አለንኛ በስራችን የሚታይ ይሆናል ቤተክርስቲያን እንዳትከፋፈል መንግስት ሚናውን ቢወጣ ለተባለው በተደጋጋሚ በተግባር ያሳየነው ጉዳይ ስለሆነ አሁንም እኛ መምከር ነው የምንችለው ቤተክርስቲያን አንድ ብትሆን መጀመሪያ ራሷ ቤተክርስቲያን ሁለተኛ እሷን አምነው ተቀብለው የሚመሩ መሪዎቿ ሶስተኛ የኛ እናት ለሚከተሏት ምእመናን አራተኛ ኢትዮጵያ አምስተኛ ደግሞ ዋይዝ ለሆኑ ሰዎች ለአፍሪካም ቢሆን ጠቃሚ ነው በአፍሪካ ደረጃ እኮ የዚችም ቤተክርስቲያን ያክል ለሺ ዘመናት የቆየ ቋሚ ተቋም ማግኘት ከባድ ነው ባየር መንገድ እንኳን አይደል እንዴ በቴሌኮሙኒኬሽን እንኳን አይደል እንዴ 100 ምናምን አመት ብለ ሺ አመት መቆየት እንደሚቻል አባቶች ቴክኖሎጂ በሌለበት እየተወራረሱ እምነትን አሰራርን ስርዓትን ማስተዳደር እንደሚችሉ ትምርት ቢቀሰምባት ብዙዎች ያተርፉ እንደሆነ እንጂ ጉዳት የለው ለመከፋፈል የምንቾክል ሰዎች በሰከነ መንገድ ብናይጥሩ ነው የኦሮሚያም ይሁን የትግራይም ይሁን የሌላም አካባቢ ይሁን አይፈይድም ችግር ካለ ተመካክሮ ተነጋግሮ በውስጥ ማስተካከል አንድ ብትሆኑ ጠንካራ ብትሆኑ ለኢትዮጵያም ኩራት ለኢትዮጵያ ብቻ አይደለም ጠንካራ ኦርቶዶክስ ካለ ሙስሊሙስ ችግር ካለ ሄዶ ይፈታል ፕሮቴስታንት ችግር ካለ ሄዶ ይፈታል ተቋም ነው
يتدكم يتلاقي كهونا جن إن كان لي لاول يعجز يراسل نفتات الشجرة إني من فلقو عندت أنكارة تقام عندت ون مي بجوب لمن ناسبو مهن عند عندت ون عندت أنكر بيني بكل مدرج مي جبان ما إني يوم نقدر كله إندو وتره لوزك جونن إني كم عجز عند قط تبم ينانته عند النت يفيد ألبنس لمن ناسب ጎጃም አከባቢ ገዳማት ችግር ገጥሟቸዋል ለተባለው ለጎጃም ከርሶ ማን ይቀርባል እንግዲህ አባቴ ለጎጃም ከርሶ ይቀርባ አባቴ የለም አጥፊውም ጠፊውም አቃጣዩም ገዳዩም ልጆች ሆናቸው ከየትም ቢመጡ እና ለርሶ ለጻላፊነቱ እርሶ የሚፈልጉትን ድጋፍ የክልሉ መንግስት እንዲያግዙት አቅጣጫ ይሰጣል ከርሶ በላይ ግን ቅርብ ከርሶ በላይ አባት ሀገሩን የሚያቅ ሰውን የሚያቅ የጠፋውን ባይኑ አይቶ ለማስተካከል እድል ያለው ሰው የለም እውነት ለመናገር ነባባትነቱ እርሶ የሚና ቢጫውቱ ይበልጥ የተሻለ ይሆናል ብዬ ተስፋ አደርጋለሁ ገዳማት ምሽግ እንዲሆኑ የኔ ፍላጎት አይደለም እዚህ አዲስ አበባ ዙሪያ አይደለም እንዴ ገዳማት ወታደር ሲያስለጥኑ ያገኘናቸው እዚህ ጎጃም እኮ አይደለም እዚህ አዲስ አበባ ምን ያርጋል በገዳም በቤተክርስቲያን ወታደር ማሰልጠን ግድያን ገዳይን ማዘጋጀት ምን ያደርጋል ጥቅም የለውም ሁሉም የርሱ ልጆች ስለሆኑ ሄደው ገስጸው ተቆጥተው ነገር ወዳለበት እንዲመለስ እና በይቅርታ እንዲፈታ ሚናውን ቢጫወቱ ጥሩ ይሆናል ብዬ አስባለሁ ያንዳንድ አባቶች ንግግር ለምን እንደ ቤተክርስቲያን ይወሰዳል የሁላችን አቋም ተደርጎ ለምን ይወሰዳል ላሉት እኔ ማን እንደወሰዳል አቀም እኔ በበኩሌ እንኳን እናንተ የጋራ አቋም አርጌ ላስብ ቀርቶ አንድም ቀን ለምን ይጥያቄ አቅርብ ያላቀም አንድም ቀን ምክንያቱም እኔ ማምነው ሰዎች እንደሚያስቡት አይደለም ሁለት ነገር ላንሳ እንኳን እናንተ 12ቱ እግር በእግር ተከትለውት ሲሰራ ያዩ የተማሩ እንኳን በሽልንግ የሸጠ ሰው እንዳለ አቃለሁ በሽልንግ የሚደለል ሰው እዚህ ውስጥ የለም ብዬ ራሴን ማታለል ሞኛ ሞኛ አይደለሁም የቤተ ክርስቲያንን ራስ ለመሸጥ ሽልንግ የደለለው ሐዋርያ ቤተ ክርስቲያንንና ፖለቲካ ለመሸቀጥ ሰው ሳንቲም ቢወስድ ደግሞ አይገርምም ራሱን እኮ ተሽጧል እንኳን ከዚያ በታች አለ እኔ በዚህ አይነው ማለት እንጂ አንድ ሰው በሳንቲም ሸቀጠ ብዬ ሁሉ እንደምሬ ማስብ አይደለም 11ዱ እንደዚህ አይደሉም ብዬ ነው ማስበው የተማርኩት እንደሱ ነው በእናንተም ታሪክ ሳገላብጥ በአንደኛው ወለተኛ ክፍለ ዘመን የነበሩ ዋና ዋና አባቶች ለምሳሌ ያንጾቂያው ቴዎፍሎስን ብንወስድ ብዙ ተላላቅ መምህራን አባቶች የተነሱበት ጊዜ ነው ያ ዘመን ለሚጠሏችሁ ለሚረግሟችሁ ወንድሞቻችን ናችሁ በሏቸው መጥላትና መርገም ለኛ የተገባ አይደለም ብሎ ነው ያስተማረው በጽሑፍ ያየሁት እሱ ነው እኔ እንኳን 11ዶቹን በሳንቲም የማይሸቀጡትን ቀርቶ አንደኛው ይሁዳንም ቢሆን ማየት ምፈልገው በእነዚያ በመጡበት መንገድ አይደለም ተሳስተዋል ግዜ እድሜና ጤና ከሰጣቸው ግዜ ያስተብራቸዋል ብዬ ነው ማስበው እንጂ ብዙ የሚያመኝ ሰው አይደለም እንኳን ደምሬ ላያችሁ ማለት ነው እና አንድም ቀን ለምን ይሄን ተናገራችሁ ለምን ይሄን ገለጣችሁ ለምን እርምጃ አትወስዱም ለምን አትገልጡም ብዬም አላቅም ወደፊትም አይደለም እናንተም ውስጥ የሚጸልዩ የሚያዝኑ የሚያለቅሱ እንዳሉ አቃለሁ መች ጠፋኛል ቤተሰቦች እኮ አሉ አቃለሁ እና ሰው እንደ መልኩ ልዩ ልዩ ስለሆነ አንድ አይነት ነገር በመልካሙም በመጥፎውም አልጠብቅም ሰላምን በሚመለከት ግን ችግር አለ ኢትዮጵያ ውስጥ ነገር ግን ኦርቶዶክስ ናት ዋናው የዚህ ነገር ማሳያ መሆን ያለባት ጥምቀትን በብዙ ሚሊዮን የሚቆጠር ሰው መስቀልን በብዙ ሚሊዮን የሚቆጠር ሰው ከሀገር ጫፍ ጫፍ ደረስ መለስኩ አይደለም ወጣችሁ አድራችሁ እየዋላችሁ በሰላም ወጣችሁ እየገባችሁ
ኢንሲደንት ላይ ብቻ ተንተርሶ ችግር አለ ማለት ያስቸግራል። ችግር አለ መካሪ የለብን ማወቅ አለብን ማስተካከል አለብን። ግን ደግሞ የሰላም ማሳያውም እኮ እናንተ ናችሁ። መስቀል በሰላም ወጥቶ ገቡ፣ ጥምቀት በሰላም ወጥቶ ገቡ። አንድ ሰው አይደለም፣ አንድ ቸርች አይደለም፣ አንድ ከተማ አይደለም፣ በድፍን ኢትዮጵያ። እነዛን ሰላሞች አጣጥተን ሁሉ ችግር ነው እንዳንል በሚዛን ማየት ብንችል ጥሩ የሚሆን ይመስለኛል። አልፎ አልፎ የሚያጋጥሙትን ችግሮች ደግሞ ቅድም አንዳንዶቻችሁ እንዳነሳችሁት እኛም እያየን አቅም በፈቀደ መጠን እናንተም ጋር የተጋገዝን ልንፈታቸው ይገባል። ማንም ሰው ማንም ዜጋ ሰላም እንዲሰማው እኩልነት እንዲሰማው ማድረግ የሁላችን የጋራ ጥረት መሆን አለበት። መግለጫን በሚመለከት እንደው ለዳታ እንዲሆናችሁ ከ2015 መስከረም እስከ 2016 ጥር እስከ በቀደም ድረስ ለአንድ አመት ከመንፈቅ ያክል በኦርቶዶክስ እምነት ተቋም አካባቢ 326 መግለጫዎች ወጥተዋል። 326 መግለጫዎች 24ቱ በጳጳሳቱ በአንድ አመት ተኩል ውስጥ ጳጳሳቱ 24 መግለጫ አውጥተዋል። 52ቱ በሀገረ ስብከት ደረጃ መግለጫ አውጥቷል። 67ቱ በስራ ኃላፊዎች ደረጃ ግለሰብ የሚባሉ ግን የሃይማኖት አባት የሆኑ ሰዎች ማለት ነው። 82ቱ በማህበራት ደረጃ ወደ 101 የሚጠጉት ደግሞ በውጭ ሀገር ያሉ ቤተክርስቲያን የሃይማኖት አባቶች ግለሰቦች በድምሩ 326 መግለጫዎች ወጥተዋል። በወር 19 መግለጫ ማለት ነው። ቢያንስ አንድ ቀን ታልፎ አንድ ቀን መግለጫ አለ ወይ ከዚህ ወይ ከዚያ ወይ ከዚያ። መግለጫዎቹ የሚያጠነጥኑት የአንድ ወገን መረጃ የያዙ ሳይ ተበደልኩ ያለ ሰው ካለ የሱን በደል ብቻ ያዩ፣ የመንግስትን እሳቤ ያላደመጡ ያልጠየቁ፣ በጅምላ የሚያወግዙ፣ በጅምላ የሚኮንኑ፣ ለግድያ የሚቀሰቅሱ፣ ላልተፈቀደ ሰልፍ የሚጋብዙ፣ ብጥብጥን መለያየትን፣ አንድ አለመሆንን፣ በዘር መከፋፈልን በተለያየ መንገድ የሚያስፋፉ ናቸው። እነዚህ መግለጫዎች አንድ መለስ ብላችሁ ምን ነበር የወጡት? 326 መግለጫ በዚህ ጉዳይ አውጥተን 326ቱን የወንጌል ቃል ሰብከንበት ቢሆን ኖሮ ምን ያክል አትርፈንበታል ሚለውን ራሳችሁ መርምሩት፣ ፈትሹት። ምክንያቱም በፍቅራችሁ በጸሎታችሁ የምትመልሱት በጣም በርካታ ሰው ይኖራል። በመግለጫ ሳይሆን በእናንተ ጸሎት፣ በእናንተ ትህትና፣ በእናንተ ፍቅር የተበላሸም ቢኖር ሊመለስ ይችላል። ሚዲያን ይዞ ባንክን ይዞ ወታደር አሰልጥኖ ከዛ የእምነት ተቋም ነኝ ከተባለ ደግሞ አይሰራም። የእምነት ተቋም መስቀሉንና ባይብሉን ነው የሚይዘው። እኩል መሆን አባት መሆን የእናንተ ሚና ነው። እናንተ አባት አባት ስትሆኑ ብትፈልጉም ባትፈልጉም እኛ ልጆች እንሆናለን። ግን የአባትነትን ምልክት ማየት እንፈልጋለን እናንተ ላይ። የእምነት ሰዎች ስለ ጦርነት መርህ አላቸው፣ ስለ ግጭት መርህ አላቸው። አንደኛው መርሃቸው መጀመሪያው ለሰላም መስራት ነው፣ ማክሲመም ለሰላም መስራት ነው። ሁለተኛው ፍትሃዊ ጦርነት መሆኑን ማረጋገጥ። ለምሳሌ ሀገር ስትወረር የእምነት አባቶች ልጆቻቸውን አገርን ተከላከል ድንበርህን ጠብቅ ይላሉ ፍትሃዊ ሲሆን። ነገር ግን አዋጅ አያወጡም። እነዚህ አይነት አባቶች ህጋዊ አዋጅ የሚወጣው ከህጋዊ አካል እንደሆነ ያውቃሉ። አዋጁ ሲወጣ ግን ሊያስተምሩ ሊደግፉ ይችላሉ። አቡነ ጴጥሮስ መታሰቢያ ያላቸውና የምናከብራቸው አዋጅ ስላወጁ አይደለም። መንግስት አዋጅ ሲያውጅ ከመንግስታቸው ጎን ሆነው ለወራሪ ለገዢ አንገዛ የሚለውን ስላስተማሩ ስለተጋደሉም ጭምር። እነዚህ መርሆች መጠበቅ ያስፈልጋል። ነገር ግን ህጋዊ አካል ካወጀ በኋላም ቢሆን ጦርነት ህግ አለው፣ ኮድ ኦፍ ኮንዳክት አለው። ዝም ብሎ ገዳማት ቤተክርስቲያን ማቃጠል ተገቢ አይደለም።
የትኛው ማካል ቢሆን ቤተክርስቲያን መሸሸጊያ ካደረገ ክላሹን መጣል አለበት ህጉ አይፈቅድም የእምነት ተቋማን ምሽግ ማድረግ ተገቢ አይደለም የሃይማኖት አባቶች እነዚህ ሁሉ ከተሟሉ በኋላ እንኳን መለኮታዊ መጎስ እንዲገኝ ይጸልያሉ ከነዚህ ውስጥ የትኞቹን ያደረግን ያለ ነው የሚለውን ማየት ተቃሚ ሆነ አንድ አባት ሲያስተምሩ ትዕግስትና ቻይነት መንፈሳዊ እድገት ነው። ትዕግስትም ቻይነትም የመንፈሳዊ እድገት መለኪያ ነው። ነገር ግን ትዕግስት የኃጢያት መነሻ ሊሆን ይችላል አሉ። መጀመሪያ ትዕግስትም ቻይነትም መንፈሳዊ እድገት መሆኑን ገልጠው ትዕግስት ግን የኃጢያት መነሾ ሊሆን ይችላል። ለምሳሌ አንድ ሰው አላግባብ ሲሰድበን በልባችን ይቅር ይበለው ብለን ዝም ብንል ምንም ባንመልስ ላልመለሰው ሰው መንፈሳዊ እድገት ነው። ነገር ግን ተሳዳቢው ተናቁ መልስ አልተሰጠኝም ብሎ ቢደባደብ ቢጋደል ለበለጠ ደግሞ ኃጢያት ቢነሳሳ ያቺ ትግስት ለኃጢያት መነሻ ትሆናለች። እና ትግስትም ለካለው በደል ሲመጣ አግባብነት ባለውና ፍቅር በተሞላበት መንገድ መጠየቅ ተገቢ ነው ብለው ሲያስተምሩ ሰምቻለሁ። ስለ ትሪኒቲ ስለ ስላሴ ለመጀመሪያ ጊዜ ተናገረው። የመጀመሪያውን ወርድ ያወጣው ተናኒዮስ የሚባለው ሰው የሰላም መልእክተኞች ነን እኛ መስዋዕት እንጂ መግደል አያምርብንም። በብዙ በሚያስደንቅ ቋንቋ ጌታ ጴጥሮስን ትጥቅ በማስፈታቱ በዚያ ውስጥ እኛንም አስፈትቶናልና ብሎ የእናንተ አባቶች የሚያስተምሩት ይሄን ነው እንፈልገው ከእናንተ ትጥቃችን ሰይፍ አይደለም መግደል አይደለም በሚል መግለጽ ነው። የአንጾኪያው ቴዎፍሎስም ቢሆን ለሚጠሏችሁ ሰዎች ለሚረግሟችሁ ሰዎች ወንድምነታችሁን ግለጡ ያለው በእናንተው ድርሳናት ውስጥ ያሉ አስተምሮት ውስጥ ያሉ እስታቢዎች ናቸው። እነሱን መልሶ ማየት ተገቢ ይሆናል። በእኛ በኩል ቅድም እንዳነሳችሁት በሁሉም መንገድ አባቶች በንጹህ ልቦና ከመንገድ የወጡ ወንድሞቻችንን ገስጸው መልሰው ወደ ሰላም ቢያመጡ በከፍተኛ ደስታ እምናስተናግደው። ምንፈልገው ሰላም ነው፣ ምንፈልገው ስራ ነው፣ ምንፈልገው ለውጥ ነው፣ ምንፈልገው ብልጽግና ነው። የሚያቃቅር ነገር ካለ እንኳን በንግግር ቢፈታ በውይይት ቢፈታ ብለን ነው እናስበው። የኛ መሻት እንዳልሆነ መወሰድ የለበትም። ሞክሩ ቢሰጠን ብላችኋል። ከሁሉም ጫፍ ስለመጣችሁ በሁላችሁም አከባቢ ችግር ያለበት ቦታ ሂዱና አነጋግሩና ወደ መንግስት አቀራርቡ። መንግስት ያን ያልቀበልም ካለ እና በገባው ቃል መስተረት ካልፈጸመ ያን ይተወቅሳላችሁ። የሞከራችሁ ሰዎች እንዳላችሁ አቃለሁ። የሞከራችሁትን እናመሰግናለን። ያልሞከራችሁም ነው እንድትሞክሩና ሰላም እንዲመጣ እንድትሰሩ የኛ ፍላጎት ነው። ምኞታችን እሱ ነው። ኢትዮጵያ ውስጥ ሰላም ቢመጣ አንድነት ቢኖር ቢያንስ ክፉ ሐሳብ ያላቸው ሰዎች በቀላሉ ኢትዮጵያን ለመድፈር አይነሳሱ። በእኛ ስተት ምክንያት ብዙዎች ለጊዜው ከመንግስት ሊመስላችሁ ይችላል፣ አጠቃላይ ግን የኢትዮጵያን ጉዞ ወደ ኋላ የሚመልስ ስራ ይሰራሉ። በትናንሽ ሳንቲም የሚገዙ ሰዎች አሉ። በትናንሽ መሻትና ፍላጎት የሚታለሉ ሰዎች አሉ። ይሄ ጉዳይ ኢትዮጵያን ይጎዳል። ከዚህ ሰላም ጋር ተያይዞ ትግራይ ያለውን የኦርቶዶክስ ጉዳይ በሚመለከት መቼም ከኔ በላይ ትላልቅ አባቶች የዚያን ህዝብ ባህል፣ ቋንቋ፣ እምነት፣ እሳቤ የሚገነዘቡ ሰዎች እኛ መካከል አሉ። ቁጥራቸውም ትንሽ አይደለም። እነዚህ ሰዎች ሰብሰብ ብለው ትግራይና አዲስ አበባ ላይ ያለውን የፖለቲካም የእምነትም ሌላም ችግር ካለ ለማቀራረብ ድልድይ ሆኖ ሊያገለግሉ ይችላል። እኔ ከአባታችን በላይ ትግራይ ሄጄ አባቶች ልገስጽ አልችልም።
ساتشو يبلت يغنى زبالو شكرونم بدلونم حزنونم يغنى زبالو يكرتاونم كاني بلاي ساتشو يغنى زبالو بدلم كالا بيكرتا بسلام اندي تالف ساتشو ناند ساتشو يالو عباطو چاچن بيسرو ملكامي مسلنيا بنيا بكل من دقفو كالا زغجونا جن كنانت بلاي سلام عمجي كنانت بلاي ارق عمجي كنانت بلاي بوست عجو يالون چكر اواكي دمو يلم እኔ በመጣ እንኳን ችግርህ ምንድነው ችግርህ ምንድነው ብዬ ገና ለመማር ነው መዘጋጀው እንጂ እናንተ በመታቁት ልክ አላቀው ኦርቶዶክስ 1000 ዓመት ስትኖር ምንም በደል አልነበረም ምንም ግጭት አልነበረም ምንም ጸብ አልነበረም ሊባል አይችልም ታሪኩ የሚያሳየው እንደዛ አይደለም ግን ርቀ አለ መሃል ላይ አንተምተው አለ ይቅርታ አለ እሱን በመድገም ማለፍ የሚቻል ይመስለኛል የትግራይውም ሮሚያ ከባቢ ምንነሱ ጥያቄዎችም በዚያ አግባብ በታዩ እኛ ከኋላ በመትፈልጉት ነገር ለሰላም እስከሆነ ለአንድነት እስከሆነ ለመደገፍ ዝግጁ ነን ዋናው ሚና ግን እናንተ በትወስዱ ከኛ የተሻለ የተሳካ ስራ ትሰራላችሁ ብለን እናስባለን ልማት በሚመለከት በጣም ብዙ ቦታ ጥያቄዎች ተነስተዋል ሁሉም ጥያቄ ተገቢ ነው ልማት መፍጠን አለበት ዋናው ችግር ደህነት ነው ግን በርግጠኝነትና በኮንፊደንስ ነግራችሁን ፈልገው ባለፉት 5 አመታት የሰራነው ልማት ኢትዮጵያ ባለፉት 30 አመታት አሰራቻቸው ምንም ጥርጣሬ የለው ጉዳይ ጥያቄ የለውም ልማት የምናመጣ ለልማት የምንተጋ በተግባር ያሳየን ሰዎች ነን ሺል ቆጥረ ይችላል ግብርና ብዬ ስንዴ ላነሳ ይችላል ኢነርጂ ብዬ ህዳሴ ልል ይችላል መንገድ ዛሬ ቢያንስ 24500 ኪሎ ሜትር ኮንክሪት አስፋልት ነው በኢትዮጵያ ደረጃ ምን ሰራው የዘገያለ ያለቃል በሂደት ያለ እነት ነው ግን ምን ማለት ነው 24500 ኪሎ ሜትር ማለት 1 ትሪሊየን ብር ማለት ነው እና ለማት ዓለም የሚሰከረው ዓለም ገለልተኛ ዳታ ሰጪዎች ያረጋገጡት እኛም በደንብ ምናቀው ስለሆነ ለማትም በሚመለከት አቋማችን የጸና ነው ነገር ግን የኢትዮጵያ ደህነት በጣም የጠለቀ ስለሆነ 25000 ብንሰራ አስፋልት ሌላ 100000 200000 ያስፈልጋል ወንጭ ጎርጎራ ብንሰራ ሌላ 10 20 30 ያስፈልጋል አድዋ ቢሰራ በሌላስም ብዙ ነገር ያስፈልጋል ገና ነው ጅማሮ ስለሆነ ጥረቶቹን አጠናክሮ ተባብሮ መሄድ ከተቻለ በየቦታው ምንስ ጥያቄዎች ምላሽ ይያገኙ ይሄዳሉ ብዬ ተስፋ አደርጋለሁ በእኛ በኩል ሰሞኑን በነበረው የህዝብ ውይይትም አብዛኛው ሰው መስል ጥያቄ ያነሳል እዚጋ መንገድ ቀረ እዚጋ ሪፖርት ዘገየ እዚጋ ትምርት ቤት እዚጋ ጤና ሚል ተወያይተናል በግብረ መልስም ምን ማድረግ እንደምንችል እየመከርን እንገኛለን አቅም በፈቀደ መጠን ከእናንተ ድጋፍ ጋር አብዛኛው ጥያቄ ምላሽ ያገኘ እንደሚሄድ ተስፋ አድርጋለሁ የኛ ፍላጎት እና የኛ መሻት እናንተን የሚያሳዝኑ እናንተን የሚያስከፉ የዘር አይደለም የፖለቲካ አይደለም የኢላ ፍላጎት አይደለም ኦርቶዶክሳውያን ዘር አልባዋን ቋንቋ አልባዋን ሰማያዊ መንግስት የምትመኘውን ኦርቶዶክስ የሚያስከፋ ነገር ሲፈጠር አቅም በፈቀደ መጠን ለማድመጥ ለመፍታት ዝግጁዎች ነን ዝግጁዎች ነን እናንተም በዚያው ልክ ከዘር ከቡድንተኝነት ከሰፈር የጸዳችሁና ለሰማያዊ መንግስት የምትሰሩ መሆናችሁን በእናንተ መንገድ እርግጠኛ መሆን ይኖርባችኋል በጥያቄ ውስጥ በበደል ውስጥ ተስተካክሎ ከመጣ ያስቸግራል ብዙ ነገር እናቃለን መንግስት ለሆን ብዙ ነገር እናቃለን እና በእኛ በኩል እስካሁን የነበረው ምላሽ በጣም ጠቃሚ ነው ብለን እናስባለን እስካሁን የነበረው ግንኙነት በጣም ጠቃሚ ነው ብለን እናስባለን የጎደለ ካለስ እየሞላን እንሄዳለን እና ሁሉ ነገር በልክ ሁሉ ነገር እውነት ላይ ሁሉ ነገር ገለልተኛ ሆነን ካየነው በእኛ በኩል ያለውን ፍላጎት ያቁታል አባቶችም እናንተ መገንዘብ አትችገሩ ወደፊትም ቢሆን ነፍሳችን ያወቀ ምንም አሳች ነገር በሌለበት አይደለም በወል ኦርቶዶክስን አንድም ግለሰብ ቢሆን የሚጎዳበት መንገድ አንፈልግም ያም የሆነው ግን
بوسط أجن مينورو غنينجنت هجاوي مهونس يشل بكربو أواج ناوت ألم يمنت تقاماتن بين ملكت أرتوكسيا التقالي إنديت قلل تينيا كpolitica نتسعى مي بالو نجارنا ميا جناني نجار من الدهونة مياساي أواجون سناوت أناوي أيا تقال بزي قداي مويا وقت يلا تشو يمنت أباتوش تويا يبتال لاشو تويا يتاشو منجستا على قباب የናንተን ፓወር ለመንጠቅ የሚሰራ ከሆነ እዚህ ዚጋ ቢታረም ትላላችሁ ህጋውጭ ባትሆኑም ሐሳብ መስጠት ትችላላችሁ በእናንተም በኩል ግን ተወያይታችሁ አጠናክራችሁ ህጉ ከወጣ በኋላ ህግ ለሁሉ ጊዜ ጠቃሚ ስለሆነ አሁን ላለው መንግስት አለ ለሚመጣው መንግስት ጠቃሚ ስለሆነ ያ ነግ ደግሞ አክብረን ምን እንዳኝበት እንዲሆን የበኩላችሁ ሚና መጫወት ይኖርባችኋል በአንዳንድ ጉዳይ ህግ የለም አሁን ዝም ብሎ ለመምር ነው ያለው ለምምድ ደሞ እንደ የሰው ትርጓሜ ስለሚለያይ ነገሮችን በህግና በስርዓት ለማድረግ ጥረት እናደርጋለን እናንተም በመያችሁ አግዙ ያ ሲሆን አሁን የሚታዩ አንዳንድ ክፍተቶች እየተሞሉ ይበልጥ የተዋበና ያማረ ነገር እየተፈጠረ እንደሚሄድ ተስፋ አረጋለሁ እኔ የሚታየኝ ተስፋ ነው እኔ የሚታየኝ ሰላም ነው እኔ የሚታየኝ መበልጸግ ነው እማምነው በየቀኑ በተስፋ መመላለሰው በዚህ እምነት ነው የኔን ተስፈኝነት የኔን የመልማት የመለወጥ ፍላጎት የኔን ኢትዮጵያ ላይ ለውጥ የማየት መሻት የሚያጸናው ደግሞ ፈጣሪ ብቻ ነው መተማመኛ እሱ ነው በዚህ መንፈስ ያለንን ግን ታጠናክረን ብንሄድ ጠቃሚ ይሆናል በያስባለሁ በአንዳንድ ጉዳዮች ላይ ሲኖዶስ ጉዳይ ሲኖረው መንግስት የወከለው ተቋም ስላለ የሰላም ሚኒስቴር ዋነኛው ስራው ይሄ ስለሆነ ጉዳይሽ ኖራችሁ ከሰላም ሚኒስቴር ጋር በመነጋገር ጉዳያችሁ ማየት ይኖርባችኋል የእናንተን ጉዳይ የሚያደምጥ በእኛ በኩል የሚታይ ጉዳይ ካለ የሚፈታ መስሪያ ቤት አለ የካቢኔ አባል ነው አይ ቲንክ በቅርበት ሊሰራላችሁ ተስፋ አደርጋለሁ ከነሱ ጋር በቅርበት ጉዳያችሁን እየፈታችሁ መሄድ ይኖርባችኋል ሁሉ ነገር ነው ማወቅ አይጠበቅብኝም ተቋማት ስላሉ ሁሉም ድርሻውን ይወጣል አሰራርና ስርዓት ብቻ ነው ማበጀት የሚገባን በዚያው አግባብ እየሄድን ነው መጪው ጊዜ ይበልጥ የምንረጋጋበት ሰላም የሚመጣበት ምንቀራረብበት የሚታዩ ችግሮች ተፈተው የተሰሩ መልካም ነገሮች ደግሞ ይበልጥ አብቦ የሚታዩበት እንደሚሆን ተስፋ አድርጋለሁ እጅግ አድርጌ አመሰግናለሁ